ይህ መልእክት በኢኩብ ሚዲያ እየተዘጋጀ የሚቀርብ የመጽሐፍ ቅዱስ ትምህርት ነው በኪብ ሚዲያ እየተዘጋጁ የሚተላለፉ ሌሎች ተጨማሪ መልክቶችን ለመከታተል ኢሚዲያ ም የተሰኘውን ወብሳታችን ከዚህ በተጨማሪ ኢኩብ ሚዲያ የተሰኘውን የዩትዩብ ቻናላችንን ሰብስክራይብ በማድረግ አገልግሎቶቻችንን ማግኘት ይችላሉ ጥያቄዎችና አስተያየቶች ሲኖረው ደግሞ በፌስቡክ ገጻችንና ስክሪኑ ላይ በተዘረዘሩ ተጨማሪ አድራሻዎች ሊያገኙን ይችላሉ መልካም ጊዜ ቃሉን የምንማርበት ሰዓት ነው ለጌታ ቃል ክብር ቆመን ማቴዎስ ወንጌል ራአምስት ከአንድ እስከ ዘጠኝ የጌታችን የኢየሱስ ክርስቶስ ወንጌል ቅዱስ ማቴዎስ እንደጻፈው በዚያን ጊዜ ጸሐፎችና ፈሪሳውያን ከኢየሩሳሌም ወደ ኢየሱስ ቀረቡና ደቀ መዛሙርት ስለ የሽማግሌዎችን ወግ ይተላለፋሉ እንጀራ ሲበሉ እጆቻቸውን አይታጠቡምና አሉት እርሱም መልሶ እንዲህ አላቸው እናንተ ስለወጋችሁ የእግዚአብሔርን ትእዛዝ ስለምን ትተላለፋላችሁ እግዚአብሔር አባትህና እናትህን አክብር አባቱን ወይም እናቱን የሰደበ ፈጽሞ ይሙት ብሏልና እናንተ ግን አባቱን ወይም እናቱን ከእኔ የምትጠቀምበት መባ ነው የሚል ሁሉ አባቱን ወይም እናቱን አያከብርም ትላላችሁ ስለ ወጋችሁም የእግዚአብሔርን ቃል ሻራችሁ እናንተ ግብዞች ኢሳይያስ ስለ እናንተ ይህ ህዝብ በከንፈሩ ያከብረኛል ልቡ ግን ከእኔ በጣም የራቀ ነው የሰውም ስርዓት የሆነ ትምህርት እያስተማሩ በከንቱ ያመልኩኛል ብሎ በእውነት ትንቢት ተናገረ ይህ የእግዚአብሔር ቃል ነው እግዚአብሔር አባት ሆይ በመካከላችን አለህ እናመሰግናለን ከሳምንት ሳምንት ደግሞ እንደዚህ እየተገናኘን ቃልህን እንድንማር እግዚአብሔር አምላካችን የተመቻቸ ጊዜ እና ድል የሰጠህን አንተነህ ክብር ላንተ ይሁን ሁሉ የተዘጋጀው በአንተ ነው የሁሉ ባለቤት አንተ የዚህ ጉባኤ እግዚአብሔር አምላካችን ሆይ ዋና አንተ እግዚአብሔር ሆይ እኔ የቆምኩት እንደ ምልክት ነው በውስጥ ያልፈህ እንድትናገር እግዚአብሔር አምላክ ሆይ ቃልህን ቆርሰህ ለህዝብ እንድትሰጥ እጸል የተዘጋጀ ልብ ለእያንዳንዳችን ስጠን ጌታ ሆይ ስትናገር የሚደነግጠውን ወደዚህ ሰው መለከታለሁ ብለሃልና ትሑት ወደ ሆነው በቃሌ ወደሚንቀጠቀጠው ወደ እርሱ እመለከታለሁ ብለሃልና ጌታ ሆይ በቃልህ የሚንቀጠቀጠውን ትውት የሆነውን የሚቀበለውን ልብ እንድትሰጠን እንጸልያለን ጊዜያችን የተባረከ አድርግልን ከእኛ ጋር ሆነው ኦንላይን የሚከታተሉ ሁሉ እንደዚሁ ልባቸው የተከፈተ እንዲሆን እኛንም በዚህ እግዚአብሔር አምላክ ሆይ ለአንተ ለቃለ የተከፈተ ልብ እንድትሰጠን እንጸልያለን በጌታ በኢየሱስ ክርስቶስ ስም አሜን አሜን ማቴዎስ ወንጌል ምዕራፍ 15 ነው ሲነበብ የሰማ ነው ባለፈው ሳምንት ምዕራፍ 14 ጨርሰን ነበር አዲስ ምዕራፍ ነው እንጂ አዲስ ሴክሽን አይደለም ያው ከዚህ በፊት ትንሽ እንዳስተዋወቅኳችሁ ምዕራፍ 14 ጀምሮ እስከ ምዕራፍ 17 መጨረሻ ድረስ አንድ ሴክሽን ነው ናሬቲቭ ነው ማለት ነው በዚህ በድርጊት በዲስኮርስ በድርጊትና በትምህርት ነው የከፈል ነው እና የትምህርት ጊዜ አብቅቶ አሁን የድርጊት ጊዜ ነው ምዕራፍ 14 ጀምሮ የድርጊት ጊዜ ነው ማለት ነው በሁለት ክፍል ነው እየተማረን ያለነው እንደምታስታውሱት እነሆ ንጉስሽ በስራው እስከ እስካሁን ድረስ የተማረን ማለት ነው ነሆ በስራው ነሆ ንጉሶች በትምህርት ነው እስከ ምዕራፍ 13 ድረስ በተለይ ምዕራፍ 13 ነሆ ንጉሶች በትምህርቱ ነው የእግዚአብሔር መንግስት ይህንን ትመስላለች የሚል ትምህርት ነው ምዕራፍ 14 ጀምሮ ደግሞ አራተኛው ድርጊት ነው በነገራችን ላይ እነሆ ንጉስሽ በስራው ደግሞ በድርጊቱ የሚል ነው እሱን ነው እየተማርን ያለ ነው ታምራቱን አይተናል ዛሬ የሚቀጥላል ግን በመሀል በመሃል የሚያስገባቸው ትምህርት ነገሮች አሉ ከእሱ መካከል ነው ምዕራፍ 15 ናው ርዕሱን ስታዩ ትንሽ ግራስ አትጋቡ አትቀሩም እና ግራ ከተጋባቸው በጣም ጥሩ ነው ወግ ነው ወግ ሲያሳውር ነው የታወሩ ሰዎች ታሪክ ነው የምናየው ሃይማኖተኞች ናቸው ኢንፋክት የሃይማኖት መምህራን ናቸው የሰው አይን ከፋች እንዲሆኑ በሰው ተመድበው ያሉ ሊቃውንት ናቸው የህብረተሰብ ክሪም ናቸው በጣም ዋና ናቸው ግን የምታዩቸው ታውረው ነው እኔ በኋላ በዝርዝር አሳያቸዋለሁ እኮ ግን ቁጥር አንድ ራሱ የሆነ ቦምብ ነገር ነው ልብ ብላችሁ አንብባችሁት እንደሆነ በዚያን ጊዜ ብሎ ነው የሚጀምረው ነገር አለ ማለት ነው ከምዕራፍ 14 ግልጽ አ በዚያን ጊዜ በምን ጊዜ በዚያን ጊዜ ሰዎች ከኢየሩሳሌም መጡ ነው በነገራችን ላይ በጣም ሩቅ ነው ከታች ከደቡብ ከኢየሩሳሌም ተነስተው ጌታችን ሰሜን እስራኤል ነው እያገለገለ ያለው ገሊላ እስካሁን ድረስ ወደ ኢየሩሳሌም አልሄደም ዝናው ነው የወጣው እንጂ በጣም ሩቅ ነው እና ከኢየሩሳሌም ድረስ ተነስተው ሄደው በዚያን ጊዜ በምን ጊዜ ምን ይወራላችኋል ለእናንተ ሰሞኑን አብራችሁን ስለነበራችሁ ጌታችን ገሊላ አካባቢ ዮሐንስ መጥምቁ ከተሰዋ በኋላ በትንሽ ለራሱ ረፍት ለማድረግ ሸሸ ግን ረፍቱ አልተሳካም ግን በጣም አስደናቂ ታምራት ያረግ በነበረበት ጊዜ በዚያን ጊዜ አስራአምስት ሺህ ሀያ ሺውን በመገበበት በዚያን ጊዜ ካ ኢማጅን በምድረ በዳ ተሰብስቦ ነበረ አትሊስት አስራአምስት ሺህ ይሆናል አምስት ሺህ ወንዶች ከሆኑ እነርሱን ሁለት አሳና አምስት የገብስ ቂጣዎች ዳቦዎች ወስዶ በመገበበት ጊዜ በዚያን ጊዜ በምን ጊዜ ጌታችን ማዕበሉን ጸጥ አድርጎ በውኋ እየተራመደ በሄደበት ጊዜ በዚያን ጊዜ በምን ጊዜ ተመልከቱ ቁጥር 30 32 እና ለምሳሌ ተመልከቱ ምራፍ 14 አንድ ቻፕተር ትንሽ ወደኋላ ኋላ ላይ ወደ ታንኳይቱ ገብቶ ወደ ታንኳይቱም በወጡ ጊዜ ወደ በወጡም ጊዜ ነፋሱ ተወ ይላል ተመልከቱ በታንኳይቱም የነበሩት 12 ማለት ነው አይናቸው የተከፈተ በታንኳይቱም የነበሩት በእውነት የእግዚአብሔር ልጅ ብለው ሰገዱለት ይላል ይሄ ወርሺፕ ነው ይህ አምልኮ ነው ዝም ብሎ የእግዚአብሔር ልጅ ነው ብለው ዝም ብሎ የአክብሮት ሳይሆን አምልኮ ነው በተደጋጋሚ ደቀ መዛሙርቱ ይህን አድርገዋል ድንቆቹን ታምራቱን ሲያዩ ያዩት ሰዎች አይናቸው የተከፈተ ሰዎች አንተ በእውነት የእግዚአብሔር ልጅ ነህ ብለው ሲሰግዱ በነበረ ጊዜ በዚያን ጊዜ ታምራት እያደረገ በነበረ በዚያን ጊዜ ምን አይነት መታወር ነው ይህን ይህን እንዴት አለማየት ይቻላል አይን ከታወረ ይቻላል ይሄ ሁሉ ተአምር እያረገ ይሄ ሁሉ አስደናቂ ነገር ይሄ ሁሉ ፈውስ ይሄ ሁሉ ምግብ ማብዛት ይሄ ሁሉ ማዕበልን ጸጥ ማድረግ ይሄ ሁሉ በውሃ ላይ መራመድ የተወሰኑትን አይናቸው የተከፈተውን አንተ የእግዚአብሔር ልጅ ነ ብለው ሰገዱለት ይላል እሺ ተመልከቱ ቁጥር 34 ምራፍ 14 ተሻግረውም ወደ ጌንሴሬጥ ምድር መጡ ይላል እዛው ገሊላ አካባቢ ነው የዚያ ቦታ ሰዎችም ህዋጥ ቪለጅ እኮ እየተናጋ ነው አካባቢ እየተናጋ ነው ዝናው ወጥቷል ኢየሱስ ከዚያ የዚህ አካባቢ ሰዎችም ባወቁት ጊዜ በዙሪያ ወዳለ አገር ሁሉ ላኩ ህዝብ ተሰበሰበ ማለት ነው በዙሪያ ወዳለ አገር ሁሉ ላኩ ህመምተኞችንም ሁሉ ወደ እርሷ አመጡ ን በሽተኛ ተሰበሰበ ቁጥር 36 የልብሱንም ጫፍ ብቻ ሲዳሰሱ ሊዳሰሱት ይለምኑት ነበር የዳሰሱትም ሁሉ ዳኑ ይል ዋ አናስቸግርህም ነው በጣም ብዙ ህዝብ አለ አናስቸግርህም ብቻ ነካ ነካ እናረጋለን ነካ ነካ እናረጋለ ልብሱን ብለ በአመኑ ጊዜ የልብሱን ጨርቅ በነኩ ጊዜ የነኩት ሁሉ ምን ሆኑ ተናግሯል ዳ ምን አይነት ንጉስ ነው ምን አይነት ጌታ ነው ምድረ አለመለመው ማለት ነው ወደ ምድረ ነው የወጣው ምድረ አለመለመው አንበሸበሸው ድዎች መጡ ምስኪኖች መጡ በሽተኞች መጡ አዩት ነኩት ተፈወሱ ተአምራት ነው ድንቅ ነው በዚያን ጊዜ ዘስኮላርስ ብቃሉ ማለት ሊቃውንቱ ማይ የኢየሩሳሌም ሊቃውንት ናቸው ማቴዎስ አክቸሊ በመጀመሪያ ቃል አጻጣፉ በጣም በጣም ትኩረት የሰጠው ቃል ነው ኢየሩሳሌም ሰዎች መጡ ከኢየሩሳሌም ብቻ ሳይሆን ከኢየሩሳሌም የሆኑ ዘ ዘካፒታ ዋና ከተማ ማ ከኢየሩሳሌም የሆኑ ከኢየሩሳሌም የሃይማኖት ሰዎች ከመጡ ነገር አለ ከኢየሩሳሌም ወደ ኢየሱስ መጡ ተባብረው ማይተባበሩ ኖርማል ተባብረው ጻፎች ህግ አዋቂዎች ህግ ተርጓሚዎች ሊቃውንት የሶሳይቲው ስኮለርስ ሊቃውንትና ደግሞ የሃይማኖት ዲቮትድ የሆኑ ፈሪሳውያን ሶ ከፈሪሳውያን ወገን የሆኑ ይ ባለስልጣናት ነው የመጡት አሁን እኛን ሾክ አያረገንም እንጂ ሾክ የሚያደረግ ነው አንድ ከኢየሩሳሌም ነው ሁለት ዋና ዋና ባለስልጣናት ናቸው ከፈሪሳውያን መደብ አሉ ከሊቃውንቱ ከጻፎች መደብ አሉ ተሰባስበው ወደ ኢየሱስ መጡ መቼ በዚያን ጊዜ በምን ጊዜ በታምራቱ ጊዜ የእግዚአብሔር ልጅነቱ እየተገለጠ በነበረበት ጊዜ ሰዎች ይሰግዱ በነበረበት ጊዜ የነኩት ሁሉ ይፈወሱ በነበረበት ጊዜ የእግዚአብሔር መንግስት ሥራ ላይ በነበረችበት ጊዜ በዚያን ጊዜ ለመቃወም ነው የመጡት ሰምተው ነው የመጡት ቢችሉ ለማዋረድ ነው የመጡት በህዝብ ዘንድ እንዲጠላ ለማድረግ ነው የመጡት ምን አይነት መታወር ነው እንዲህ እንዲህ አይልም ሰው ሃይማኖት ሲያሳውር ወግ ሲያሳውር ህድ ህድ እንዲ አይልም ሰራኮ ይሄ ነገር እንዲህ የሰማነው እኮ ልክ ነው እንዲህ የነኩትን ልኮ ተፈወሱ በውሃ ላይ እኮ ተራመደ እንዲሰገዱለት እኮ መሲሁ ይሆን አይባልም ይ የመጡባትን ክችች ጠንካራው ልብ አለቱ ልብ ነው ይሄ በነገራችን ላይ በጣም ብዙ ሰው ድንቅና ታምራት ቢሆን ብዙ ሰው ያምናል ብሎ አንዳንድ ክርስቲያን የዋ ክርስቲያን ያምናል ከዚህ በላይ ታምራል ታምር እኮ በነገራችን ላይ ልብ አይሰብርም ልብ የሚሰብረው የኢየሱስ ፍቅር ነው የኢየሱስ ፍቅር ከነካ ታምራት ይነካሃል የኢየሱስ ክርስቶስ ፍቅር ካልነካ ታምራ አይነካ ይሁሉ ታምር እያዩ ሊቃውንት መጽሐፍ ተሸክመው የሚዞሩ አይደነግጡም አያምኑም አይሰግዱም እሱ ይቅር ሎክ ለማጣላት ለማጋጨት ጥያቄያቸውን ተመልከቱ ጥያቄ አለ በዚያን ጊዜ ደቀ መዛሙርትህ ስለ ነው የሽማግሎችን ወግ አገኛቸት የሽማግሎችን ወግ የሚሽሩት ደቀ መዛሙርትህ ስለምን የሽማግሎችን ወግ ይተላለፋሉ በአይነ ህሊና ይል ስላቸው ሞክራሉ ሁሉ ኃይልና ታምራት በሚደረግበት ጊዜ እነሱን ያሳስባቸው ባህላችን ተሽሯል ነው ወጋችን ተሽሯል ነው እና ደቀ መዛሙርትህ ክሱ ወደ ኢየሱስ ነው ኮርስ እሱም ሽሯል በነገራችን ላይ እነሱ የሚሉትን እሱም ሽሯል አሳያችኋል በኋላ እሱም ሽሮታል ደቀ መዛሙርቱም ሽረዋል ወግ ነዋ ወግ ነው ሶ እንዴት ወጋችን እንዴት ባህላችን እንዴት የአባቶቻችን እንዴት ሲወርድ ሲዋረድ የመጣው ይሄ ሁሉ እየሆነ እንዴት የሽማግሌዎችን ወግ ይተላለፋሉ ደቀ መዛሙርት አዲስ አቤ ትንሽ መስማት ያለብን ምናልባት ወግ የሚለው አልገባን ከሆነ መጀመሪያ ጥቂት ስለ ሽማግሌዎች ወግ ላውራችሁ ስለ ሽማግሌዎች ወግ ላውጋችሁ የሽማግሌዎች ወግ ሊስን በጣም ብዙ ክርስቲያን ደግሞ ስርዓት ያጣው ነኝን ጥቅሶች እየመዘዘ ነው የእግዚአብሔርን ቃል እንታዘዝ ስትለው ወግ ይላል ሊጋሊዝም ይላል የዘመኑ ሱፕሪም ፒፕል ማለት ነው ምንም ነገር ዚብር ቃል ረ የጌታን ቃል እንታዘዝ አድርግ ብለስትጀምር ገና ወግ ጀመረ ይላል እሱ አደለምእ አለ አለ የጌታን ቃል መታዘዝ ወግ መታዘዝ አይደለም። የጌታን ቃል መታዘዝ ነው በቅድስና መኖር ወግ አይደለም። አድርግ የሚለው ማድረግ ወግ አይደለም። ማናቅ ከሆነ ወደኋላ ሄደን ማንበብ ነው ካላነበባቸው አትናገሩ የሽማግሌዎች ወግ የሚለው እሱን አይደለም። የሽማግሌ ወግ ዝም ብሎ የተሰበሰበ ባህል ነው እንጂ የእግዚአብሔር ቃል አይደለም እንፋት ጌታ ኢየሱስ በኋላ የተናገረው ከእግዚአብሔር ቃል አንጻር ነው ያነጻጽረው የእግዚአብሔርን ቃል መታዘዝ የእግዚአብሔርን ቃል መታዘዝ ነው ሊጋሊስቲክ መሆን አይደለም ህግ እንደማያጸድቀን እናውቃለን የጸደቅ ነው ግን ህግን የመፈጸም ስራ በውስጣችን መንፈስ ቅዱስ እንደሚሰራ ደግሞ እናውቃለን እሱ አይደለም ምንድነ የሽማግሌዎች ወግ ትንሽ ስለ ሽማግሌዎች ወግ የሽማግሌዎች ወግ በዚያን ጊዜ በጣም የተሰባሰበ በጣም ብዙ በኋላ ምናልባት ይሄ በሚነገርበት ጊዜ አልደረሰም ይሆናል እንጂ ምናልባት ይሄ ጥያቄ በተነሳበት በጥቂት መቶ ዓመታት ታትሞ ተጠርዞ እስካሁን ድረስ ላይብረሪ እስከማይበቃው ድረስ የተከመረ መጽሐፍ ነው የሽማግሌዎች ወግ ዝም ብሎ ቀልድ አልነበረም ሲጀምር ታሪኩ ሲጀምር ለመልካም ነገር ነበር የጀመረው የሽማግሌዎች ትራዲሽንና ወግ ሲጀምር የጀመረው ለመልካም ነገር ነበር ለምን ነበር እግዚአብሔር ለሙሴ የኦሪትን ህግ ጋት ከሰጠው በኋላ የኦሪትን ህግ ጋት አምስቱን የሙሴ መጽሐፍት ከሰጠ በኋላ የሙሴን መጽሐፍት ለመተንተን ለመተርጎም ለመጠበቅ ለማጠር ለመጠንቀቅ ለማስተማር እንደ ኮሜንቴሪ ማለት ነው ለመተንተን ለህዝብ ስለማይገባ አንዳንዱ ነገር ዝርዝሩ ምን እንደሚመስል ስለማይገባ የሽማግሌዎች ወግ ህጉን ለማብራራት በሊቃውንቱ የተጻፉ ነገሮች ናቸው ህጉ ዋና ነው ሲጀምር ማለት ነው ሲጀምር ጤናማ ነው ህጉ ነው ዋና ህጉ ነው የበላይ ግን ህጉን ለመተንተን ህጉን ለማስተማር ህጉን ለማብራራት እንድህ ህጉን ለመጠበቅ አንዳንድ ሊቃውንቶቻቸው የሽማግሌዎች ወግ የሙሴ መጽሐፍት አጥር ነው ብለው ይናገሩ ነበር እንደ አጥር ለመከለል ለመጠበቅ ፕሮቴክት ለማድረግ ለህዝቡ ለመተንተን ለማስረዳት ለማብራራት የተጀመረ ነው ጅማሬው ጥሩ ነው ምንድን ነበረ ችግሩ ኢየሱስ በመጣ ጊዜ ኢየሱስ በመጣ ጊዜ ምን ሆነ መሰላችሁ አመታት ሲቆጠሩ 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 በምርኮ ሲሄዱ ሲመለሱ ሲሆዱ ሲሆኑ አንደኛ እየበዛ እየበዛ እየተተነተነ እየበዛ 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 መጠመረ ነው ማለት ማት ሆነ ትንታኔ በዛ ጥቃቅን ነገር ውስጥ ሁሉ ገብተው ማብራራት ጀመሩ ማለት ነው ስርአቱ በዛ በነገራችን ላይ አሁን ያን ጊዜ የነበረው ወግ ሲታተም አንደኛው ክላስ ብቻ ሀያ ሰላሳ ቮሊዩም ነው በአንድ መጽሐፍ አይወጣም ማት ሆነ ታልሙድ ምሽና ሚድራሽ ምና የሚባለው ስኩል ሶፍተውት ተውታሉ ሲደመር ሲደመር ማት ሆነ ማለት ነው ከመጽሐፍቱ በላይ ሆነ ተትንጣኔው በዛ ሌላስ የሚያስከብራቸውን ነገር ሁሉ እያስገቡ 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 የመሰላቸውን ነገር ሁሉ እያስገቡ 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 ከሙሴ ህግ ጋት ና እየወጣ ሄደ ማለት ነው ገልብጦ ጣለው ዋና ሆነ መጽሐፍቱ የበታች ሆነው የእግዚአብሔር ቃል የበታች ሆነው እሱ ዋና እየሆነ መጣ ማለት ነው እንደ ከዚ ፊት አንስቻት ብዙ ጊዜ እንደ ግመሊቱ ማለት ነው ግመሊቱ ዝናብ እንደዚህ ሲዘንብ ትንሽ እየጎጆ ያለው ሰው እየጋሄዳ ባክ ባክ አስጠልለኝ ብላ ማለት ነው አንዴ አንቺ ነው እንዴት አርግ ያስገባለ ሲ አይ መላኔነቴን እኮ አደለም ትንሽ አፍንጫ ብቻ ምናምን ስጥ አፍንጫሽ ብቻ ምናም ብሎ አስገብት ገብታ ብድግ ስትል ጎጆ አቋመች ይባል ሲገባ ሲገባ የሰው ሀሳብ ሲገባ የመምህራኑ ሀሳብ ሲገባ ሲገባ ስልጣኑም ከእግዚአብሔር ቃል ስልጣን በላይ መታየት ጀመረ ስልጣኑም የበላይ ሆነ በዛ ከእግዚአብሔር ቃል አፈነገጠ መምህራኑ እንጀራቸው ሆነ ዘራባይስ እሱን መተንተን ነው ከአዝሙድ ስንት ይሁን አስራት እግዚአብሔር የጨነቀው ይመስል በቃ እያንዳንዷ ነገር እያንዳንዷ ነገር ለማብራራት እሷን ለመተንተን ኦቶሪቲ ሆኑ የራባይንትና የራባይ ከሌ የራባይ ከሌ የራባይ ባለው በስቶ ባለስልጣን አረጋቸው የእግዚአብሔር ቃል ተረሳ ጨማመሩበት ኢንፋክት አንድ መምህራቸው እንደተናገረውና እንደጻፈው እኔ ይሄ የሽማግሎች ወግ ይህንን የሽማግሎች ወግ መጠበቅ ከሙሴ መጻሕፍት በላይ የዘላለምን ህይወት ያስገኛል ብሎ ጽፏል ማለት ከሙሴ ከመጽሐፉ ከዋናው ዋናውን ለመተንተን የመጡ ነገሮች ከዚያ በላይ ናቸው ተብሎ የሽማግሎች ወግ ተብሎ ሁሉ ነገር ያንስ ጊዜ የሚዳኘው የቤተ መቅደስ ነገር የአምልኮ ነገር የሚዳኘው በሽማግሎች ወግ በዚህ በተጠረዘ ትብታብ ነበር ሶ ሰው እግዚአብሔር ሲሰራ እያይ ወጋችንስ ይላል እንደዛ ነበሩ ያቀረቡትን ነገር እናንሰው የቀረበው ወግ በኢየሱስ ላይ የቀረበው ክስና ማስረጃውን ላሳያችሁ ቁጥር ሁለት ላይ አለላችሁ መጀመሪያው ጥቅል ነው የሽማግሎቻችን ወግ ደቀ መዛሙርት ለምን ይሽራሉ ነው ምንድ ነው የተሻረው ተመልከቱ ምንድ ነው የተሻረው አሁን ይህንን ሁሉ እስከማያዩ ድረስ ግርም ይህን ሁሉ እስከማያዩ ድረስ የእግዚአብሔር ልጅ ተገልጦ እየሰራ ያለውን ስራ እስከማያዩ ድረስ ምን ተጥሶ ይሆን አላላችሁም የተጣሰውን ተመልከቱ ከነ ማስረጃው የሽማግሌዎች ወግ ይተላለፋሉ ማስረጃ ቁጥር 3 ቁጥር 2 ላይ እንጀራ ሲበሉ እጃቸውን አይታጠቡምና ኃጢአት እየታጠበ እያየህ በሽታ እየተጠረገ እያየህ ተአምራትና ድንቅ እየተደረገ እያየህ አይ በጣም ልባችን ታወቋል እንዴ ወጋችን እንዴት ስንከታተል ሰሞኑን እሺ ደቀ መዛሙርት እንጀራ ሲበሉ እጃቸውን አይታጠፉ የተጣሰው ወግ እጃ ሲበላ ሞደርን አንባቢ በንጽህና ምክንያት መስሏችሁ እንደሆነ ንጽህና አደለም አይእሱ አደለም በንጽህና ግድ ብሏቸው አይደለም ባክቴሪያ ምናምን አ ባክቴሪያ ጉዳይ ሳይሆን ሌላ ነው ነገሩ ሽማግሎች ወግ ኢየሱስን በነገራቸው ላይ ጥሶታ ሊሄን ሉቃስ 11 38 ላይ አለላቸው እሱን ቀጥታ አንደው ለምን አንተ ጂን የማታጠበው ለማለት ፈርተው ነው እንጂ እሱም ሳይጣጣበልቷል አውቆ መሆን አለበት ሉቃስ 11 38 ቦታውን ለማሳየት መሆን አለበት ከም በፊት አንድ ፈሪስ አንድ አንድ ፈሪሳዊ ቤት ኢየሱስ ተጋብዞ ከምሳ በፊት አስቀድሞ እንዳልታጠበ ባየ ጊዜ ፈሪሳዊው ተደነቀ ይላል ሳይታጠብ ነው የበላው ይሄ መታጠብ የንጽህና መታጠብ አይደለም። የመንጻት መታጠብ ነው። በጣም ሴሪሞኒያል መታጠብ ነው በጣም ጥንቃቄ የበዛበት መታጠብ ነው በሽማግሎች ወግ የተተነተነ ነው በጣም የተብራራ ነው ስለ መታጠብ ብቻ ይህንም የሚያክላል ከታምናላችሁ ይህንም የሚያክላል ዮሐንስ ሁለት ትዚላችሁ እንደሆነ ጌታችን ቃና ዘገሌላ በተገኘ ጊዜ እኮ እንዲሁም ያን ጊዜ ራሱ የሻረው ይመስለኛል የመንጻት ውሃ የሚቀመጥባቸው የድንጋይ ጋኖች እኮ እነሱን ነው ሌላ ያደረገው አያስፈልጉም መሆን አገልግሎታቸውን የሻረው የማንጻት የማንጻት ውሃ ነበረ ወደ ድግስ ሲገባ ከመበላት በፊት እጅን መታጠብ ከሃይጂን የተነሳ ሳይሆን በጣም ሴርሞኒያል ነበር በዝርዝር የተጻፈ ነበር ትራዲሽን ነበር ባህል ነበር ሲወርድ ሲዋረድ የመጣ ነበር ለምን መሰላቸው እንትና ማርቆስ ትንሽ ያብራራልናል ማርቆስ የማርቆስን ፓራራል አነብላችኋለሁ ለምን መሰላችሁ ወገኖቼ እስካሁን አብረንን አ ማርቆስ እኔ አንባቢዎቹ አህዛብ እንደሆኑ እርግጠኛም መሆነው አንዱ ማቴዎስ ይሄን እንኳን አይሁድ ያውቁታል ብሎ የዘለለውን ያብራረዋል እሱ ለምን መሰላቸው አይሁድ ብሎ ያብራራል ነን አይሁድ ናቸው ማለት ነው አንባቢዎቹ ለእኛ እንዲገባን ለንብብላችሁ ማርቆስ ሰባት ላይ አለ እኔ አነብላችኋሉ ማርቆስ ሰባት አንድ ጀምሮ እንደዚህ ይላል ፈሪሳውያንና ከጻፎች ወገን ከኢየሩሳሌም የመጡትም ወደ እርሱ ተሰበሰቡ ይላል ቁጥር ሁለት ከደቀ መዛሙርቱም አንዳንድ በርኩስ እርኩስ በርኩስ ማለት ባልታጠበ እጅ ያልታጠበ እጅ ርኩስ ነው በርኩስ እጂ ባክቴሪያ አይደለም በርኩስ ማለት ባልታጠበ እጅ እንጀራ ሲበሉ አዩ ፈሪሳውያንና አይሁድም ሁሉ የሽማግሎች ወግ ሲጠብቁ ሲጠብቁ እጃቸውን ደህና እርገው ሳይታጠቡ አይበሉምና ደህና እርገው ደህና አርገው ሳይታጠቡ አይበሉምና ይሄ ለአሕዛብ ሲያስረዳ ነው ቁጥር አራት ከገበያ ተመልሰው ካልታጠቡ አይበሉ ሲያበራራልን ተመስገን ነው ለእኛ ስለጻፈ ማቴዎስ ይህ ሁሉ እንደሚታወቅ አይቴን ካሲሁም ሳያረግ አይቀርም አይሁድ ስለሆኑ አንባቢዎቹ ከገበያም ተመልሰው ካልታጠቡ አይበሉም ፀዋንም አድጋንም የናስቃንም አልጋንም እንደ ማጠብ ሌላ ነገር ሊጠብቁት የተቀበሉት ብዙ አለ ይላል አግኝታችን የተቀበሉ ለመጠበቅ የተቀበሉት ብዙ አለ ስርዓት ፈሪሳውያንና ጻፎችም ደቀ መዛሙርት እንደ ሽማግሌዎች ወግ ስለምን አይሄዱም ነገር ግን እጃቸውን ሳይታጠቡ እንጀራ ይበላሉ ብለው ከሰሱት የተቀበሉት ህግ አለ በጣም ሃይማኖት እየከረረ ሲመጣ አይሁድ የሚነኩትና የማይነኩት ማለት ነገር በዛ ስለዚህ ቀኑን ሙሉ የረከሰ ነገር ስትነካ ነው የምትውለው ሳታቀው ገበያ ስትሄድ ማን እንደሚጋፋ አታቅም አይዛብ ነክተ ይሆናል እጅ አይታምንም የረከሰ እንስሳ ነክቶ ይሆናል የረከሰ ነገር ነክቶ ስለዚህ የምትከላከለው ምንድን ነው መንካት አንድ ነገር ነው ግን ምግብ ስትበላ በላ እጅ ይረክስና የረከሰ ስለሆነ እርኩስ እጅ ማለት አሕዛብ የነካ ንትን የነካ እንስሳ የነካ ምናምን የነካ እርኩስ እጅ ነው እሱ እርኩስ እጅ ዝም ብሎ ካለ ምንም አይደለም ግን ምግብ ስትበላ ምግቡን በረከሰ እጅ ከነካኸው መርከሱ ወደ ውስጥ ይገባና ኔክስት ዊክ እንዳትቀሩ አደራችሁን ኢየሱስ ይችን ስለሚያብራራ ስለሚገባ ያ ባክቴሪያ ስለሚገባ ሳይሆን ርኩስነት ርኩስነት በምግብ ማለት ነው ባልታጠበ እጅ ስትበላው ምግቡ የረከሰ ስለሆነ በእጅህ ምናምን ነክቶ ስለሚሆን እሱን ታነጻና አነጻጹ በጣም የተለየ ነው እስከዚህ ድረስ ነው የሚታጠቡት ሌላ አካልህ ላይ ጠብ እንዳይል በጣም ጥንቃቄ ሁሉ ይሄን ያክላል የተጻፈው ስትታጠብ ደግሞ ጠብቃለ እንደገና ረከሰ ይሄ ከርኩስ እጅ ስለሆነ እንጥፍጣፊው ራሱ እንዳይነካ ተጠንቅቀ አድርቀ ተንጠፍጥፈ ነጥተ ማለት ነው የምትበላው ነጽቶ ለመቅረት ኬት አገኙት እግዚአብሔር አዞ ነው በሙሴ ህግ አይ ጥቂት ቀዳድ አገኙ እነጋሽ አስፋው አሰፉት እንዲመቻቸው ማለት እንዲመቻቸው አሰፉት ይሄ እኮ ነው ህዝብን መከራ ያበላሁ እግዚአብሔር ያለው ሌላ ህዝብ ሲያሰፋ ይኖራል ይቅርት አስፋው የምትባሉ ካለ ሶሪ አሰፉት ይሄ እኮ ነው ችግሩ እግዚአብሔር የተናገረው ሌላ አስፍተው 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 እኔ የሚታየኝ ጌታችን ማቴዎስ 23 እንደርስበታለን እኮ ትንሽ ቆይተን ማቴዎስ 23 አራት ላይ እነኝን ፈሪሳውያን ከባድና አስቸጋሪ ሸክም ተብትበው እስቲ ተብትበው በሉ ግርም ተብትቦ በቃ አስፍተው ተብትበው በሰውት ከሻ ላይ ይጭናሉ እነሱ ጫፋን አይነኳት እሱ እንጀራ ይበላል የእግዚአብሔር ህግ ተወስዶ ወግ ተጨምሮበት መከበሪያ መፈሪያ ወግ ጨምረውበት መፈሪያ አለ እየተባሉ መፈሪያ ኬት ነው ያገኘ የትም እግዚአብሔር አዟል ሰውሉ ሁሉ እንደዚህ ምግብ አንጥቶ እንዲበላ በምንም አይነት ማንጻት ስርዓትን ሰጥቶ ነበር እግዚአብሔር ግን ሌላ ነው እሱ ያቁታል እነሱም ሌላ ነው አንደኛ ለህዝቡ ሁሉ አልሰጠም እግዚአብሔር ካህናቱ ሲያገለግሉ አንድ ሁለት ቦታ ላይ ነው ያለው ዘጻት ሰላሳን ማን ማንበብ ትችላላችሁ ኦሪ ዘጻት ምራፍ 30 ላይ ቁጥር 17 ጀምሮ እስከ ቁጥር 21 ድረስ ካህናቱ የአሮን ልጆች ልጅ ሲያገለግሉ ሲያገለግሉ ልብሳቸው ይታጠብ እነሱም ይታጠቡ ንጹህ ይሁኑ ሲገቡ ማለት ነው ለማገልገል እግዚአብሔርም አንድ ጊዜ ልብሳችሁን እጠቡ ብሎ ያውቃል። ይህ የሚመጣውን መንጻት በክርስቶስ የምናገኘውን መንጻት ለመናገር ያውም ለካህናቱ የተሰጠ ነው እጅ ብቻ ሳይሆን በደንብ እንዲታጠቡ ሌላው ነገርም ከማገልገላቸው በፊት ወደ መቅደስ ወደ መሰዊያ ሲገቡ እንዲታጠቡ ለካህናቱ አዟ እሷን ቀዳዳ ወስደው ተብትበው ተብትበው የህዝብ አርገው አስተጣጠብ ህግ አውጥተው ሰው ሳይታጠብ ከነካ የሚበላው ያረክሰዋል ብለው ከርኩሰት ለመንጻት በውሃ መታጠብ አለበት ብለው ተብትበው ተብትበው እጅ የነካው ሁሉ የረከሰ ስለሆነ እሱን ለማንጻት በሚል ሰው ላይ የጫኑትን ጫና ነው ያመጡት ሶ ሲያዩ ወሬም ሲሰሙ ሊስን ወገኖች ትልቁ ችግር መንጻት አለመንጻት አለም ትልቁ ችግር ይሄንን ሰው እንዴት አድርገን በሰው እናስጠምደው ነው ባይዘ ወይ እዚህ የጀመረ ነው መስቀል ላይ ያደረሱት ነገር በጥቂቱ ሲጀምራችሁ እንዳትታገሷት እዚህ በእጅ መታጠብ ነው የጀመረው መስቀል ላይ ያንጠለጠሉት የእግዚአብሔር ልጅ እዚያ ድረስ የደረሰው እዚህ የጀመረ ጥላቻ ነው እንዴት አድርገን በህዝብ እናስጠላው እንዴት አድርገን እናሰቅለው እንዴት አድርገን እናስጠላው ዋናው ኮሱ ነው ገዷቸው እኮ አደለም ረከሱ አሁን ፓስቶራል እኮ አደለም ሊስ ፓስቶራል ልብ እኮ አደለም የመጋቢ ልብ እኮ አደለም የረኛ ልብ እኮ አደለም እነ ደቀ መዛሙርት ህይወታቸው ረከሰ ይመስላችኋል ኖ ኖ እንደዚህ አይነት ሰዎች ጨካኞች ናቸው አይራሩላችሁ ጋነም ገባህ ምን ገባህ ግድ የለውም ዋናው የእሱ መከበር ነው ሶ ነው ሜንታሊቲው እንዴት አርገን እንክሰሰው ታምር እያደረገ ነው ሄሮድስ ሁሉ ድረስ እንጀራውንም አብዝቶ መገበ ህዝቡ እናንግስህ እያሉ ነው የነገር ነገር አስፈሪ ነው በዚህ ከቀጠለች ነገር ዋ ወንበር ተነቃንቋል ኦሬዲ ወንበር ተነቃንቋል ክብራቸው ተነቃንቋል የእግዚአብሔር መንግስት እየገሰገሰች ነው ምን እናርግ እናስጠላው በህዝብ በህዝብ እናስጠላው ምን ብለን እስቲ የምናጠምድበት ነገር ይፈለግ ሲባል እሱም ደግሞ ፈሪሳዊ ቤት ሲጋበዝ ነው ሌላ ጋር እንደም የሚታጠብ ይመስለኛል እየሱስ አስበው ዝም ብዬስጠረጥር እና ላዛር ጋር ምናምን ትንሽ ምናልባት አቧራ ነክቶ ከሆነ ለእሱ ሊታጠብ ይችላል ፈሪሳዊ ቤት ሲገባ ሲያደረጉ ደቀ መዛሙርትንም ሳያወራቸው አይቀርም ትራዲሽን የሚያነጻው አጠገባቸው ሆኖ ሌላ ሚያነጻ እንትያር ህዝብ እየነጻኩ ነው ከኃጢአት አያነጻም ከርኩሰት አያነጻም ይሄ ባዶ ስርዓት ነው ቶ ደቀ መዛሙርቱም እንደ መምህሩ በዞሩ ቁጥር ይሉታል ማለት ነው ዝንብለው ሶ አሳልፎ ለመስጣት የተነሳ ጥያቄ ነው ባህል አሳውሯቸው ማለት ነው ትብታብ አሳውሯቸው እግዚአብሔር የሚሰራውን ማየት አቅቷቸው የኢየሱስ ምላሽ ብናወራ ይሻላል እነሱ በጣም ከዚህ በላይ አይገባቸው ፑልፒት ማባከን ነው የኢየሱስ ምላሽ ዝ አላስተባበለ ያቀረበውን ቻሌንጅ ተመልከቱ ምላሹ ዛሬ እንደው በሁለት ስለከፈልኩት ነው እንጂ ሰአት ስለማይበቃ ከቁጥር ቁጥር ሶስት እስከ ዘጠኝ ድረስ ለራሱ ለፈሪሳውያኑ የሰጠው ምላሽ ነው ከዛ በኋላ አስተማረበት ኢየሱስ ኔክስት ዊክ እሱ ነው መጀመሪያ ያደረገው ጌታ ኢየሱስ ለጠላቶቹ ለከሳሾቹ የሰጠው መልስ ነው እስከ ቁጥር ዘጠኝ ቁጥር አስር ጀምሮ እስከ ቁጥር አስራአንድ ቁጥር አስርና አስራ አንድ ለህዝቡ ደግሞ ህዝቡን ሰበሰበና በሉ አስተውሉ ብሎ ለህዝቡ አስተማረ ከዚያ ከቁጥር ሁለት ጀምሮ እስከ መጨረሻው እስከ ቁጥር 20 ድረስ ደግሞ ለደቀ መዛሙርቱ አስተማረበት ከሳሾቹን አድሬስ አረገ እስከ ቁጥር 9 ዘን ላይ ህዝቡን አድሬስ አረገ ጀምሮ እስከ ድረስ ደቀ መዛሙርቱን አድሬስ አረገ ህዝቡንና ደቀ መዛሙርቱን ያለውን የሚቀጥለው ሳምንት ነው ምግብ ሲገባ ያረግሳል ያረክስ የሚለውን ነገና ያለን እናያለን ለከሳሾቹ የሰጠው መልስ ተመልከቱ እኔ ኢየሱስ ለከሳሾቹ የሰጠው መልስ ባይብል ኮሌጅ ምናምን ለምትሄዱ ሰዎች ስዛን አሜዘኝ ቢብሊዮሎጂ ቢብሊዮሎጂ ምንም ከባድ አደለም ስንራቀቅባቸው ነው ስሙን እንትን ያደረግ ነው ብብሊዮሎጂ ማለት ሎጂ አባት ባይብል ማለት ነው ልክ እንደ ባዮሎጂ የሚያስገርም የእግዚአብሔር ቃል ምንድን ነው ዋ የእግዚአብሔር ቃል ስልጣን የእግዚአብሔር ቃል ምንነት አንድ ሰመስተር ማስተማር ትችላላችሁ እዚህ ተመልከቶ ያለውን ኢየሱስ የኢየሱስ ምላሽ ለከሳሾቹ ስለምን ወግ ተሻረ ስለምን የጌታ ቃል ተሻረ ነው ዋናው ለምን ተሻረ ቁጥር ሶስት ከነማስረጃው ቁጥር ሶስት እርሱን መልሶ እንዲህ አላቸው እናንተስ በነገራችን ላይ አልሻርንም አላለም ለምን ደግሞ አይሻረው ወግ ሁልጊዜ ወግ ለመሻር መኖር የለባችሁም ግን መሻር ካለበት መሻር አለበት እሱን አላስተባበለም ቁጥር ሶስት እናንተስ ስለ ወጋችሁ የእግዚአብሔርን ትእዛዝ ስለምን ትተላለፋላችኋል ከባዱን ሀጢአት ተሸክመው ነጻ አልነጻ ይላል እዚህ ከባዱ አጥ ያተሸክመው ምን እናንተስ ስለ ወጋችሁ ወጋችሁ ሰርክል ማድረግ ከቻላችሁ እናንተ ስለ ወጋችሁ በንጽጥር የቀረበው የእግዚአብሔርን ትእዛዝ እየተላለፋችሁ ኦኬ ላሳያችሁ ኢንትረስቲንግ የእነሱን ወጋችሁ የተጣሰው የእግዚአብሔር ትእዛዝ ከዚያስ ይወርድና ቁጥር አራት ይሄ ትንሽ አቴንሽን ይጠይቃል ቁጥር አራት እግዚአብሔር አለ አገኛችሁት እግዚአብሔር እግዚአብሔር አባትህንና እናትህን አክብር ደግሞም አባቱን ወይም እናቱን የሰደበ ፈጽሞ ይሙት ብሏል ናው እግዚአብሔርና ብሏል ሰርክል ይደረግበታል የእኛ መጽሐፍ ከሆነ አታርጉ ግን ስለ ምን ትተላለፋላችሁ ነበር ያለው የእግዚአብሔር ትእዛዝ የእግዚአብሔር ትእዛዝ እንደሞ ሲያነጻጽረው እግዚአብሔር ብሏል ምንድን ነው ባይብል እግዚአብሔር ብሏል ምንድነው መጽሐፍ ቅዱስ እግዚአብሔር ብሏል ኑ ትንሽ ወደ ምዕራፍ 23 ድረስ ለምንድነው ስድስት ክችችችችች ያላችሁት እግዚአብሔር ብሏል በምን አወቃችሁ ኑ ምዕራፍ 23 ላይ እግዚያ እና የተጣሰው ወግ ነው የጣሳችሁት የእግዚአብሔርን ስርዓት ነው የእግዚአብሔርን ትዕዛዝ ነው ምንድነው የእግዚአብሔር ትዕዛዝ የእግዚአብሔር ትዕዛዝ እኮ እግዚአብሔር ብሏል ነው ሙሴ እኮ ነው የጻፈው ያኛውን ትእዛዝ እናትና አባቱን አክብር ሙሴ ነው የጻፈው ለካ እግዚአብሔር በሙሴ አፍ ነው እግዚአብሔር ብሏል ነው ኢንስፒሬሽን ምን ማለት እግዚአብሔር ብሏል ኢብራሂም መጽሐፍ ላይ ስትሄዱ መንፈስ ቅዱስ በዳዊት አፍ ይላል ዳዊት ነው የዘመረው ግን መንፈስ ቅዱስ በዳዊት አፍ ለምንድ የሙሴን መጽሐፍ የምንቀበለው እግዚአብሔር በሙሴ አፍ ለምንድ የዳዊትን መዝሙራት የተቀበል ነው እግዚአብሔር በዳዊት አፍ ለምንድ የነቢያቱን መጽሐፍ የተቀበል ነው እግዚአብሔር በነቢያቱ አፍ ለካ ተናጋሪው እግዚአብሔር ነው ሰው ነው የጻፈው ተናጋሪው እግዚአብሔር ነው ዋው ከዚያስ እግዚአብሔር ብሏል የእግዚአብሔርን ትእዛዝ እግዚአብሔር ብሏል ይልና እናንተ ግን ስለዚህ አሁን ወጋችሁ ምንድን ነው እናንተ ግን ሰው ሰራሽ ላይክ ሰው ሰራሽ የሽማግሎች ወግ ምንድን ነው ሰው ሰራሽ እናንተ ግን አላችሁ እግዚአብሔር ደግሞ ይህን አለ በንጽጽር የቀረበው እጅ መታጠብ እጅ መታጠብ አደለችም የእጅ መታጠብ ድንጋጌ እናንተ ሌላስ የእግዚአብሔር ቃል የእግዚአብሔር ትእዛዝ ማን አለ እግዚአብሔር አለ ወረድ በሉ ትንሽ ቁጥር አምስት እናንተ ግን አባቱን ወይም እናቱን ከኔ የምትጠቀምበት መባ ነው የሚል ሁሉ አባቱን ወይም እናቱን አያከብርም ትላላችሁ እንመጣበታለን ስለ ወጋችሁም ወግ ስለ ወጋችሁም የእግዚአብሔርን ቃል ትሽራላችሁ ቢብሊዮሎጂ ከዚህ በላይ ምን መጽሐፍ ቅዱስ ምን ተባለ የእግዚአብሔር ትእዛዝ መጽሐፍ ቅዱስ ምን ተባለ እግዚአብሔር አለ መጽሐፍ ቅዱስ ምን ተባለ የእግዚአብሔር ቃል አግኝታችሁታል ወይስ ዝም ብዬ ደከምኩ በምን ልወቅ እሺ ልድገም የእግዚአብሔር ቃል ምንድን ነው የእግዚአብሔር ቃል የእግዚአብሔር ቃል የእግዚአብሔር ትእዛዝ ነው የእግዚአብሔር ቃል ምንድን ነው የእግዚአብሔር ቃል እግዚአብሔር አለ ነው የእግዚአብሔር ቃል ምንድን ነው የእግዚአብሔር ቃል ነው መጽሐፍ ቅዱስ ምንድን ነው መጽሐፍ ቅዱስ ምንድን ነው መጽሐፍ ቅዱስ የእግዚአብሔር ትእዛዝ ነው መጽሐፍ ቅዱስ ምንድን ነው እግዚአብሔር አለ ነው የሰራዊ ጌታ እግዚአብሔር ይላል ይሄ ነው እሺ አይ ነው አሜን ልትሉ እንደማችሉ በቀላሉ ግን አስብላችኋሉ ይሄ ነው የሰራዊ ጌታ እግዚአብሔር ይሄን አቅፈው ጌታ እስኪናገረኝ እየጠበቁ ነው የሚሉ ሰዎች አሉ ምን ይበል ከዚህ በላይ እኛ ክርስቲያኖች ራሱ የእግዚአብሔርን ቃል አክብረን የያዝ ነው አይመስለኝም መጽሐፍ ምን ቅዱስ ምንድ እግዚአብሔር አለ ትንቢት ከቶ በሰው ፈቃድ አልመጣምና በመንፈስ ቅዱስ ቅዱሳን ሰዎች ተነድተው ጻፉት ይሄ እኮ ነው አሁን አሁን እንኳን እየቀረ እንደሆን አላቅም ብዙ ጉባኤ ስለማልገኝ ድብን ያለ መጽሐፍ ቅዱስ ተምረው ይዘጉና አሁን ደግሞ ጌታ እንዲናገረን እንጸልይ ይላሉ እስካሁን ማን ነው እኛ ራሳችን እኮ ታውረናል አሁን እኮ ስለ ሌላ ማወራ መስባቸሁ ስለኛ እኮ ነው ይሄ እኮ ነው እግዚአብሔር እግዚአብሔር አለ የሚለው ኢየሱስ ይህንን ነው ከዛ እግዚአብሔር ትንቢት መገለጥ እህል ምራ ይሰጣል አዎ ግን እሱ የሚፈተሽ ነው እሱ ሰው ሊል ይችላል ይፈተሻል እሱ ይጣራል ይሄ አይጣራም ይሄ ዝም ብሎ እንደወረደ ነው ይሄ እንደወረደ ነው ይሄ እንደወረደ ክሪም ነው ሬቨሌሽን ነው እግዚአብሔር አለ ነው የዘመኑ ነቢያት ምናምን የሚባሉትም ከጥንቱ መጽሐፍ ልንገራቸው ወይስ እንደወረደ ይላሉ ይባላል እንደወረደ እኮ የጥንቱ መጽሐፍ ነው ይሄኛውስ የተበረዘ ሊሆን ይችላል እንደወረደ ይሄ ነው እግዚአብሔር አለ የእግዚአብሔር ትእዛዝ እግዚአብሔር አለ የእግዚአብሔር ቃል የነሱስ ወጋችሁ እነሱን የሚያንገበግባቸው ወጋቸው እነሱን የሚያንገበግባቸው ስርአታቸው እነሱን የሚያንገበግባቸው መከበር አለመከበራቸው እነሱ የሚያንገበግባቸው እነሱ ያሉት ተፈጽሟል አልተፈጸመም እጅ እጃስተጣጠቡ እንዴት ነው ባልኩት መሰረት ነው ነው ኢየሱስ ደግሞ ኢየሱስ ደግሞ ያላችሁት የእግዚአብሔር ቃል ነው እኛ የእግዚአብሔርን ትእዛዝ እንጥሳለን ያ አስረዳን ይው ከነ ማስረጃው ሊስ ይጠይቃል ዛሬ አቴንሽን ያው ደቀ መዛሙርት የሽማግሎችን ወግ ይሽራሉ ማስረጃ እጅ ሳይታጠቡ ይበላሉ አይደል የኢየሱስ ክርክርም ልክ እንደዛው ነው እናንተ ደግሞ ስለ የእግዚአብሔርን ቃል ትሽራላችሁ እሺ ምን ማስረጃ ማስረጃው አስገራሚ ነው ማስረጃ እሺ እንዴ እግዚአብሔር በሙሴ አማካኝነት ቁጥር አራት ተመልከቱ እግዚአብሔር እግዚአብሔር እንዲህ አለ ምን አለ ለምሳሌ ለምሳሌ ነው ያመጣው ኢየሱስ አባትህንና እናትህን አክብር አባትህን እና እናትህን አክብር ትዚላቸዋል ይሄን እግዚአብሔር ብሏል የት ያ ዘጻት ስንት ሀያ አስርቱ ትእዛዛት ስንት ትዚሏቸዋል ስንተኛው ትእዛዝ ነው ይሄ አምስት አምስተኛው ትእዛዝ ይሄ ነው ማለት እግዚአብሔር ነው ለሙሴ የሰጠው ህግ ነው ህግ ነው አባትህንና እናትህን አክብር ህግ ነው ከኔ በቀር ሌሎች አማልክት አይኖሩ እንደሚለው ይሄ ህግ ነው ማን የሰጠው እግዚአብሔር ለሙሴ አምስተኛው ትእዛዝ ነው እግዚአብሔር ነው የተናገረው እግዚአብሔር አለ አባትህንና እናትህን አክብር ብሎአልና ደግሞስ አባቱን ወይም እናቱን የሰደበ ፈጽሞ ይሙት ብለዋል ከርስ ያደረገ ያላከበረ አባትና እናቱን ያላከበረ ካፒታል ፓኒሽመንት ነው ይገደል ይሙት ፈጽሞ ማን ያለው እግዚአብሔር የት ነው የጠቀሰው ኢየሱስ ዘጻት ምራፍ 2 ቁጥር 12 አምስተኛው ትዛዝ ዘጻት ምራፍ 21 ቁጥር 17 የሰደበ የሚለው 17 በቃልም በድርጊትም ያላከበረ ይገደል ማን ያለው እግዚአብሔር የእግዚአብሔር ህግ ነው የእነሱ ትብታብ ትንታኔ ተመልከቱ ትንታኔቸው እናንተ ግን ይኮ የእግዚአብሔር ቃል በቃ መፈጸም አለበት እናት አባት ማክበር በድርጊትም በቃልም ያክብር የእግዚአብሔር ትእዛዝ ነው በነገራችን ላይ ይሄ የቃል ብቻ ሳይሆን የተግባር ጭምር ነው በኋላ አሳያቸዋለሁ እናትና አባት በመከባበር ነው ሶሳይቲ የሚኖር የነበረው ልስን ወገኖቼ በሽምግልና እድሜያቸው እናትና አባት በኢንሹራንስ አልነበረ የሚተዳደሩት እናትና አባትን አክብር ደግፍ ነው እነሱን መደገፍ እነሱን መርዳት እነሱን መጦር እሱ ነው ኢንፋክት ጳውሎስም ራሱ ገዛ ዘመዶቹ ቴኬር ማረግ ከእግዚአብሔር ሃይማኖት የለው ይለን ቴኬር ማረግ እነሱን መጦር እነሱን መርዳት ሪስፖንስብሊቲ ነው እናትና አባትን አክብር በቃል ብቻ አልነበረም እግዚአብሔር ያስተዳድረው የነበረው እስራኤልን በዚህ መንገድ ነው እናትና አባቶቻቸውን ያከብራሉ በቃልም ደግሞስ መጨረሻ ላይ በመጦርም በመርዳትም በመስጠትም እንጂ እንደ አሁኑ ዘመን ዘመናዊ ኢንሹራንስ የለም ከዛስ አይ ቲንክ ኢየሱስ እየዞረ ሳይገረም አይቀርም የናጅሬ ትንታኔ ለምን ማርቆስ ሰባት ናለን ብላቸው ትንሽ ማቴዎስም ግልጽ ነው ማቴዎስም ግልጽ ነው ባይዘወይ አይ ቲንክ ማቴዎስ ያው የአይሁድ እንደሆነ ዝም ብዬ ከእኔ የምትጠቀምበት መባ ነው የሚል ሁሉ አባቱን ወይም እናቱን አያከብርም ትላላችሁ ከእኔ የምጠቀምበት መባ ነው የሚል ሁሉ አባቱንና እናቱን አያከብርም ትላላችሁ አያከብር ማለት ማክበር የለበትም እኔ የምጠቀምበት መባዬ ነው ካለ በአያከብርም ችግር የለም ይቺ የእነሱ ጭማሬ ናት ማርቆስ ላይ ላንብብላችሁ ምራፍ ሰባት ቁጥር ዘጠኝ ቅድሜ ጀምር ነው እንዲህም አላቸው ይላል እኔ እንዲህም አላቸው ወጋችሁን ትጠብቁ ዘንድ የእግዚአብሔርን ትእዛዝ እጅግ ንቃችኋል በስማ ወግ ለመጠበቅ የተጣሰው ይማን ነው የእግዚአብሔርን ትእዛዝ እጅግ ንቃችኋል ቁጥር አስር ሙሴ አለ ማስረጃ አባትህንና እናትህን አክብር ደግሞ አባቱን ወይም እናችሁን የሰደበ ፈጽሞ ይሙት ብሏልና ቁጥር 11 እናንተ ግን አላችሁ ተመልከቱ እናንተ ግን አላችሁ ትላላችሁ ምን ሰው አባቱን ወይም እናቱን ከእኔ የምትጠቀምበት ነገር ሁሉ ቁርባን ማለት መባ ነው ብይል ምን መሰላችሁ ይ ለመን አልነገራችሁን በግጽ በቃ አስቀድመህ ለወላጅ ላለመርዳት ሰልፍች ቁርባን ነው ቁርባን ነው ቁርባን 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 ማለት ብቻ ነው የሚጠበቀበት ይሄ ነው ህጋቸው ይደረድር እናትና አባትን መርዳት ገንዘቡ መጠቀም ትፈልጋለ ቀስያረ ክለራስ ቁርባን በል ቁርባን ሊትራል ይሄ ነው ቁርባን ቁርባ ባንክ አካውንት አልነበረም እንጂ ባንክ አካውንት ቁርባ ካል ነው እግዚአብሔር እግዚአብሔር መደበቅ ሶሻል ሪስፖንሲቢሊቲ ላለመወጣት የራሳቸውን ሰልፍሽ ዲዛየር የራሳቸውን ስግብግብነት ለመያዝ ገንዘብ ላለመስጠት ለወላጆቻቸው ቁርባን ነው ለእግዚአብሔር ተሰጥቷል መባ ነው መባ ነው መባ ነው ያልከው በእሱ መርዳት የለብህም እና ልጆች ምን ያደርጋሉ? መባ ነው እያሉ ያጠራቅሙታል አይሰጡትም እኮ ለቤተ መቅደስ ይደነቃሉ እነህ እናጅሬ ይሄዱና ይባርኩላችኋል ዛሬ እንትኔን ልሰጥ ነው ምን ቁርባን ቁርባን ላል ካህኑ ይመሰክራል ቁርባን ደርሰውን ድርሻ ይወስዳል ልጁ በቃ ያስቀምጠዋል ማለት ያስቀምጠዋል በቃ ለማለት ነው እና ባይዘ ወይ ይደነቃል በአካባቢው ይደነቃል የእንትና ልጅ እኮ ሁሉ ነገር ቁርባን አድርጎ ሰጠ ለእግዚአብሔር እናትና አባቱ በጠን እያለቁ ማለት እናትና አባቱን መርዳትና ማክበር የለበትም እሱማ አክብር ይላል ቢሆንም ግን ቁርባና ይሉለታል የጨመሩት ይገዛዋል ህዝብን በጨለማ እነሱ ራሳቸው ጨለማ ህዝብን በጨለማ ኢየሱስ ምን እንዳላቸው ታውቃላችሁ? ኔክስት ዊክ ነው እውር የውር እውርን የሚመራው ረፈሪሳን ተሰናከሉ ሲል ተዋቸው እውራን ናቸው እውራንን ይመራል ቁርባን ነው እያስባሉ እናትና አባትህን አክብር የሚለውን ትእዛዝ እነሱ በሰጡት የቁርባን ወግ ያሽሩታል እና የሚገባቸውን ይወስዳል እናንተ ግን ሰው አባቱን ወይም እናቱን ከኔ የምትጠቀምበት ነገር ሁሉ ቁርባን ስለሆነ ቻው ቢል ለአባቱና ለእናቱ ምንም እንኳ ሊያደርግ ወደፊት አትፈቅዱም ያንን ነገር ወስዶ ለእናትና አባት መስጠት አይችልም ራሳቸው ይጠቀሙበታል ባይዘ ትራዲሽን ኢዝ ራሳቸው ይጠቀሙበታል ለእናትና አባቱ የሰጠ እንደሆነ ሀጢአት ነው ይሉታል እናትና አባትን አክብር የሚለውን ባስተላለፋችሁትም ወግ ን ቁጥር 13ን መያዝ በጣም ጥሩ ነው ባስተላለፋችሁትም ወግ የእግዚአብሔርን ቃል ትሽራላችሁ እንደዚሁም ይህን የሚመስል ብዙ ነገር ታደርጋላችሁ ባይዘ ወይ ይሄ ማስረጃ ኤግዛምፕል ነው ይህን የሚመስል ብዙ ነገር ታደርጋላችሁ ስለ መሀል ለም ነበር ፈጽማችሁ አትማሉን አሻሽለው ማለት ቁርባን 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 መባን መባን በማለት ወላጅ እንዳይደርሰው በማድረግ ወላጆቹን በአያከብርም በሃይማኖቱ እየተደነቀ ብላይንድ እያረጉት እንዳያይ እያረጉት የእግዚአብሔር ቃል እየተጣሰ እነርሱ የሰጡት ህግ የበላይ ሆኖ ይጠሳሉ የእነርሱ ክስ ምንድን ነው ደቀ መዛሙርትህ ወጋችንን ይሽራሉ የእሱ ክስ ምንድን ነው እናንተ የእግዚአብሔርን ቃል ትሽራላችሁ? እግዚአብሔር ይጠብቅ ወግ የእግዚአብሔርን ቃል ሲያሽር ማለት ወግና ባህል ና ትብታብ የሰው ትእዛዝ እግዚአብሔር ያላሸከማቸውን ሰዎች በሰዎች ላይ ትከሻ ላይ ጭነው ጭነው እነሱም እውር የሚመሩትም ህዝብ እውር እንዲሆን ያደረጉ እጅ መታጠብ አደለም ጉዳዩ ፕሪንስፕል ነው ጉዳዩ ተከባሪው የእግዚአብሔር ቃል ወይስ እጅ መታጠብ ተከባሪው የእግዚአብሔር ቃል ወይስ የእናንተ ወግ እናንተ ስለወጋችሁ የእግዚአብሔርን ቃል ስለምን ትሽራላችሁ ወግ የጌታን ቃል እንዲሽሩ ያረጋቸው ናቸው ወገኖቼ ህይወት የሆነ ባለስልጣን እየመራት ነው ይህ ታውቃላችሁ እናንተ እኔም አንድ ጊዜም አብርሽ ሲያወራት እዚህ እዚህ ቆመ የሆነ ባለስልጣን አለ በህይወታችሁ ምን የሚያደረግ ራይት ሮንግ የሚነግራችሁ ልክና ልክ ያልሆነ ልክ ነው ልክ አይደለም ልክ ነው ልክ አይደለም ልክ ነው ልክ አለኩ ለአንዳንዱ ሰው አምሮ ነው ለምሳሌ የሰው አምሮ ነው ለሪዝኒንግ ማይንድ ማለት ነው በአእምሮ ያስቤው ልክ የመሰለኝ ልክ ነው አእምሮ ልክ አደለም የሚለ ልክ አደለም ዘመነ መሳፍንት ማለት ነው ሰው ሁሉ በአይኑ ፊት ደስ ያሰኘውን ያደርግ ነበር ለአንዳንዱ ሰው እንደዛ ይሄ ልክ ነው ይላል ያ ልክ አይደለም ይላል ምንድን ነው መለኪያ ስትለው አሰብኩበት ጴንጤጋም ደርሳለች ተሰማኝ ሆና የጌታን ቃል ሲሽሩት ምንም አይመስላል የጌታ ቃል ማ ይላል ይላል የጌታ ማ ይላል እሺ እኔ ግን ስጸል ተሰማኝ ስለ ተሰማኝ የጌታን ቃል የሚጡ ሰዎች አሉ የጌታ ቃል ቢሰማንም ባይሰማንም አይጣሳ እያዛጋን የምንውጠው ነው ሄዳዘን ቼንጅ በቃ እኔ አልቻልኩም ማለት ጥሩ ነው ግን ስጸልይ ተሰማኝ አእምሮ ኮናትች መሳፍንት መንፈስ ኮናት ባለስልጣናቸው ልባቸው ስሜታቸው አእምሯቸው ነው ዌስተርን ወርልድ አሁን እንደዛ ነው ለአንተ ይሄ ነው ለእኔ ደግሞ ሳስብበት ይሄ ነው እንዲ አብሶሉት ትሩዝ የለም ፍጹም የሆነ እውነት የለም ለአንተ እውነት የሆነ ለእኔ ውሸት ሊሆን ይችላል አት ሴም ታይም ለምን አንተ ስታስበው ይሄ ነው እኔ ስታስበው ይሄ ነው ፊልሞችን እዩ ኦ ሜሬጅ ላአንተ እንደዚህ ነው አዎ ለእኔ ደግሞ እንደዚህ ነው ሁለታችንም ራይት ነን ይላል ለማይረባ አይምሮ አሳልፎ ሰጣቸው ለአንዳንድ ህብረተሰብ ደግሞ ባለስልጣኑ ባህል ነው ወግ ነው ትራዲሽን ነው እንደዚህ አርገን አናውቅም ለምን እንደዚህ የማታደርገው አርገን አናውቅም እንትና ማስቸግሮ ነበረ ጴጥሮስ ወደ አዛብ ጋር አልሄድ ብሎ እግዚአብሔር በደረታቸው የሚሳቡ ምናምን የሚያደርጉ እንስሳት አመጣና ብላ አለው። ነገ የሚያበላውን ሰው ለማሳየት ማለት እ ብላ ነኝን ሁሉ አርደ ብላ እንዴ እንዴት እግዚአብሔር ብሎ ሰው እንብ ይላል እኮ በጣም መጥፎ ነው በጥንቃቄ ካልተያዘ ማለት ነው ባህል መጥፎ ነው የምትለው አንቆርጣችሁ እንደምታወሯ ታውቃለሁ ግን ባህል በጥንቃቄ ካልተያዘ በጣም መጥፎ ነው አሁን የሰውዬ ድረቅ ብሏል በቃ የሚበላቸው እንስሳት አሉ የማይበላቸው እንስሳት አሉ እሺ ሰው መቶ ቢያናግር እንደዚህ ኒ ያልበላም በእውነት አልበላም እግዚአብሔር ካለ ደግሞ ጌታ ሆይ ይለዋል እዛው ላይ ጌታ ሆይ ብሎ አይሆንም ይላል ይተምታታበት ማለት ነው እንዴት ሰው የስ ሰር እኮ ነው የሚባለው ሰር ሰር የስ ነው ኖ ሰር እኮ አብር ራሱ በውት ድና ማብሮ አይሄድም ሎርድ ያ ኔቨር ኖ ወይ ሎርድ የሚለውን ሰርዝ ወይ ኔቨርን ሰርዝ አይሆንም ለምን አንተ እግዚአብሔር ብላ ብሎ ምንስ ቢሆን ለምን እንደዚህ አይነት ነገር ብልቻ አላውቅም ትርድሽ እግዚርን እንቢ ያስብላል ታቃለ ስንት ያገራችን ህዝብ እግዚአብሔርን እንቢ ይላል አድርገን አናቀ ሲወርድ ሲዋረድ የሁሉ ዘመን የታመነበትን ነው ተው የምትለኝ አዎ ለምን የእግዚአብሔር ቃል እንዴ ዛርኪ ትርድሽ ቃሉን ስታሳይ እንዴ ነው እንዴ አዎ ሊያምን ነው ብለ ስጠብቅ ታዲያ እንዴ የአባቶችን ወግ ወጋናም ከከተተት ሄዳል ትራዲሽ ረጅም ዘመን ይኖረ ማለት ነው ትራዲሽን ማለት ረጅም ዘመን ይኖር እንዴ ለጥ ነው ውሸት ለረጅም ዘመን ቢኖርም ውሸት ነው አይበስልም እንደ እህል አይለወጥም እንደ ወይን ጠጅ ወይን ጠጃውን በቆየ ቁጥር ይባላል ውሸት በአቁማዳ አርገ ለዘመናት ብታስቀምጠው ውሸት ነው ረተ ረተው ስንት ትውልድ ከትውልድ ተቀባብለ ውሸት ነው እንዴ ይሄ ኮ ከሆነ የዲያብሎስ አይዲያ ኮ እሷን የሚበልጥ የለም በድሜ ዘፍጥረት ሶስት ላይ የጀመረ ሃይማኖት ላሳያችሁ እንደዛ ከሆነ እኛ ሳንን ምንም አይነት ሃይማኖት ሳይመሰረት የተመሰረተ ሃይማኖት የረጅም ጊዜ ሃይማኖት ትፈልጋል ያ ዘፍጥረት ላይ ተመሰረተ ሃይማኖት ላሳይ አይደለም አይ የቅርብ ጊዜ አረ ከዛ በላይ የሆነ ከእኛ ሃይማኖት በላይ የቀደመ ሃይማኖት እንዳለ ታቃላችሁ ውሸት ስለሆነ ኮነ ማንከተልም ምን የሚል ሞትን እንኳን አትሞቱም እንደ እግዚአብሔር እንዳትሆኑ ፈልጎ ነው እንጂ ሞትን እንኳን አትሞቱም? ዶክትሪን እኮ ነው ስንት አመቱ ነው ዘፈጥረት ሶስት ጀምሮ እና ይህ ሁሉ ዘመን ከኖረማ እውነት መሆን አለበት እንዴት ሆኖ ዲያብሎስ እንደማይለወጠው ሁሉ ውሸትም አይለወጥም ረጅም ዘመን ሊኖር ይችላል እውነት ደግሞ ብትረሳም ብትተውም የአጭር ጊዜ ዲስከቨሪ ብትሆንም ዛሬ ብትበራልንም የጥንት ናት የእግዚአብሔር ናት ዘላለማዊ ናት አትሻርም እውነት እውነት ናት ለዘላለም ዛሬ ቢበራልንም መቸ ቢበራልን እውነት ለጥቂት ሰው ስትበራም እውነት ናት አንተ እግዚአብሔር ልጅ ነህ ብለው ሲሰግዱ እውነት ናት እውነት ዛሬ ስትታ እንደዚህ እኮ መስተለኝም ነበር ብለ ዛሬ ብት ጀምራትም እውነት ናት ጅማሪያዋ የጥንት ነዋ ዛሬ ለእኛ ስለበራልን ነው እንጂ ጅማሪያዋ የጥንት ነው ውሸትን በረጅም ዘመን እውነት ማድረግ አይቻለም እውነትን ደግሞ አጭር ዘመን ስለበራችልን ውሸት ማድረግ አይቻልም። ለምን መለኪያችን የእግዚአብሔር ቃል ከሰማይ የወረደ የእግዚአብሔር ቃል የእግዚአብሔር ስትንፋስ የሆነ የእግዚአብሔር ቃል እግዚአብሔር አለ ነው ዋናው እግዚአብሔር አለ ስለሆነ ዋናው ነው በጣም ብዙዎችን የያዛቸው ትራዲሽን እነኝ ሰዎች የያዛቸው ትራዲሽን ዋና ምንድነው ችግሩ ወግ ጥፍንግ አርጎ ቢይዘን ችግሩን አሳየቻችሁ ጨርሳሉ ከእግዚአብሔር ቃል በላይ ወግ ቢጠፈንገን ቢጠፈንገን ማለት ግራቀኛ አላስብል ቢል አንዳንድ ባህሎች በነገራችን ጥሩ ናቸው የእግዚአብሔር ቃል እስካልተቃወመ ድረስኮ ባይዘቦ ችግር የለም የቤተሰብ ባህል አለ ለምሳሌ በቤታችሁ ውስጥ የምታደረጉት የጌታን ቃል ስካል ድረስ ችግር የለ አመት በዓሎች አሉ አሁን ምንም ከእግዚአብሔር ቃል ጋር የማይፋለሱ አንዳንዶቹ ይበሳጫሉ ለምን የምናከብረው ብለው ኢትስ ኦኬ የሚበሳጨው ኢትስ ኦኬ ቃል አይደለም አለ ምንድነው ክሪስማስ እናከብረ ለምን ቦክስ ትገጥማላችሁ ምንም ቦክስ ቦክስ መግጠም ያለብን ይሄ የተሻረቀን ነው ስናይስ ክራይስትን እንትን ካረገ ወንጌል ለመስበክ ከተመቸ እንትን ሌላም የኢትዮጵያ የሀገራችን በጣም ጠራት ጥሩ ጥሩ ባህሎች አሉ ወይ በጣም የእግዚአብሔርን ቃል የሚደግፉ በጣም እርስ በርስ መከባበር ይሆናል እንኳን እየጠረ መጥቷ ምንም አሁን እንኳን ያን ያህል የምንኮራበትም ነገር እኔ ብዙ አይታየኝም ግን ከኮራችሁ ኩሩ አሁን እንኳን በጣም ብዙ ነገር ድብልቅ ወቷል አሁን እኮ በጣም በጣም ወደ ጥንቱ ለመታደስ በጣም መጸለይ ያለብን እንዴ የወደቀ ቃ ፈልጎ ፈልጎ የሚሰጥ ሶሳይቲ ነበር አሁን አሁን እኮ ቃም መወደቅ የለበትም ራሱ ምንም እኮ በጣም እኮ አንዳንድ ቦታ አለ ወደ ገጠር ስትሄዱ አለ ነገር እንዳላበዛባቸሁ እንጂ አንድ ጊዜ ከሆኑ ከኔዲያን ጓደኞች ጋር ሆኜ አንድ ገጠር ሄደን ማማን የማይችሉት እስካሁን ድረስ ገጠር ሄደን እየጎበኘን እያለ የአንደኛ ዋጭ ይቁን አንተና አረጋትና ይሄ አደናቀፋትና የአንደኛው አፈረንጅ ጫማዋ ተበጠሰ መኪና ሩቅ ነው በምን ትሄድና አንጠልጥላው በባዶ እግር እንደዚህ ስትሄድ አንዲት ምስኪን ዳ አገልግል ምናምን ቆሳቆስ ምናምን የምትሸጥ አየቻትና ውይ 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 ያንዱን አዲስ አገልግል ማለት ነው እንትኑን ቆርጣ እዛ ቆመን ማለት ነው ቆርጣ ጣፍሩን ከዛ አንቺ ጫማሽ ብላ ተቀበለ ጫማዋን ሰፍታ የራሷን የምትሸጠውን አገልግል ጠፍሮን አርጋ ሰርታ ምናምን አርጋ አስተካክላ ሰጠቻትና ከዛ ስንት ነው ማለት ረበስ ልነግራቸሁ አልችልም እንዴት እንደ ረ ትንሽ ፍራንክ ነውር ከዛስ እሺ አገልግሉን ልግዛ ማለት ይሄ የተቆረጠው አትገሽም አገልግሉን አለ አንዳንድ ቦታ ተመስገን ነው እንደዚህ አይነት ባህል ጥሩ ነው በጣም እንግዳ ተቀባይ የሆነ በጣም የማይሰርቀው የማይዋሸው ውሸት ቆሻሻ የነበረበት ዘመን ነበር አሁን እግዜርማ ማስገኛ ሆኗል ከዛ ዋሸውትና ከዛ እግዚአብሔር ረዳኝና ሁሉ ቸርች ሁሉ ሊሰማ ትችላል ካልቸር ደቨስቴትድ ያን ያህል ያን ያህል የምንመካበት ዘመን አይ ቲንክ በጣም እያበቃ ነው እግዚአብሔር ካላደሰን በስተቀር ሰው ጥሩ ግን ጥሩጥሩ መጠበቅ በጣም ጥሩ ነው ከእግዚአብሔር ቃል ጋር የማይጻረሩ እናት አባት ማክበር ኮሚኒቲ ውስጥ ያለ የቤተሰብ ነገር ሶሳይቲ ውስጥ ያለን መልካም መልካም ነገር መጠበቅ ጥሩ ነው ግን እንደ እግዚአብሔር ቃል ባህል ሊመራ አይገባም ወግ ሊመራ አይገባም ለምን መሰለ ወገንተኝይ ወገኝነት ወገኝነት በጣም አደገኛ ነው ውጤቱን ተመልከቱ ቁጥር ሰባት እስከ ዘጠኝ ኢየሱስ ያለውን ብዬ ይጨርሳል ኢየሱስ በዚህ ከቀተላችሁ እናንት ግብዞች አላቸው አንደኛ ድራማ ሰሪ ያረጋል እናንት ግብዞች ብቻ ሳይሆን እውሮች ብሏቸኋል ያሳውራል ይገብዛል ግብዝ ያረጋል ምን ማለት ነው ወግ በመጠበቅ እየተደነክ ትኖራ ማለት ነው በቅ እንዴት ነው እሱ ቲክ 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 እናትና አባቱን እኳን አይረዳም ስትባል ቲክ ያደረጉል ር ኖ እሱ እኮ መባ ነው ይተባ ልቡ ስግብግብነት ነው ላለመስጠት ልቡን አያዩ ማነሱ የእሱ እኮ ቁርባን ነው እየተባለ ማለት ነው ሶ ግብጽ ያደረጋል እንዴት ኢሳያስ እኮ የተናገረው ስለ እናንተ ነው አለ ኢየሱስ እና ልካቸውን ነገራቸው ኢሳያስ 2913 ጠቅሶ ኢሳያስም ያን ጊዜ እግዚአብሔር የተናገረው እንደዚህ አይነት ህዝብ ነበር በከንፈሩ በቃ ቁርባን ምትነውና እያለ መጽዋ ነው እያለ በልቡ ከእግዚአብሔር የራቀው እናንተ እኮ ግብዝ ናቸው ኢሳያስ ስለ እናንተ ይህ ህዝብ በከንፈሩ ያከብረኛል ልቡ አየ ልብን ያሳውራል ልቡ ግን ከኔ በጣም የራቀ ነው የሰውም ስርዓት የሆነ ትምህርት እያስተማሩ በከንቱ ያመልኩኛል ወገኝነት ክፉ ነው በጣም ምን ያረጋል አምልኮን ከንቱ ያረጋል አምልኮን ከንቱ እግዚአብሔርን ተከታይነትን ከንቱ በአደባባይ ያስመሰግናል ልብን ከእግዚአብሔር ያረቃል በአደባባይ ያስመሰግናል ልብን ያሳውራል ልብን ከእግዚአብሔር እንዲርቅ ያረጋል ልብን ትቢተኛ ያረጋል እንዲያውም እናትና አባትን አረዳውም ግን ያው ወግ ጠብቅ ያለው ትቢተኛ ያረጋል ልብን ያረጋል ከእግዚአብሔር የእግዚአብሔርን ቃል ጥሶ ወገኛ መሆን የእግዚአብሔርን ቃል ጥሶ ወግን ዋና ማድረግ እግዚአብሔር የተናገረውን ስለ ወግና ስለ ስርዓት ብሎ መጣስ በሰው ዘንድ ያስከብር ይሆናል ልብን ግን የሚያሳውር ስለሆነ ከወገኝነት እግዚአብሔር ይጠብቃችሁ በቃ ወግና ስርዓት ለእግዚአብሔር ካልተገዛ ያሳውራል ነው መልክቶ ይዛሬ ወግና ስርዓት ለእግዚአብሔር ቃል ካልተገዛ እግዚአብሔር ያለውን ካላከበረ ያሳውራል ማስረጃ ይሄው ሊቃውን ወግ ሊቃውን አይሁድ የእግዚአብሔር ልጅ ክርስቶስን እያዩ እጅ ነገር እንዴት ነው ያስብላል ኢየሱስን እንኳን ያስንቃ አንድ ሁለት ነገር ብዬ ጨርሳል ኔክስት ዊክ እንቀጥለን እዚህም ያላችሁ ኤሌክትሮኒካ የጌታን ቃል እንዳትኖሩ እንዳትታዘዙ ምን ወግ ሸፍኗችሁ ይሁን የቃሉን ስልጣን እንዳትታዘዙ ምን ምን ተብትባችሁ ይሁን ነፃ ውጩ ኢየሱስ ይጠራችኋል አብዮተኛው ነፃ ደርምሶ የጣለው ውሸት በወግ መልኩ ተቀምሞ ሲቀርብለት ደርምሶ የጣለው ውሸትን የሚንከባከብ ስርዓት ውሸትን የሚንከባከብ ወግ ይዟችኋል ወይ የአባቶች ወግ ይዟችኋል ወይ ሲወርድ ሲዋረድ የመጣ ይዟችኋል ወይ ፈትሹ በእግዚአብሔር ቃል ስልጣን የእግዚአብሔር ቃል ያላለውን እግዚአብሔር ያላለውን ብትሸከሙ እግዚአብሔር አያጸድቃችሁም መጽደቅ ምንድን ነው እግዚአብሔር ያለውን መሆን ነው እግዚአብሔር ያለው ጋራ ባህል ሲስማማ ጥሩ ነው ሳይስማማስ ይው ስብከታችን ይሄ ወሬያችን ይሄ መዝሙራችን ይሄ ኑሯችን ይሄ ይሄ አንዳንድ ጊዜ ከሰው ጋር ያጋጫል ብዙ ጊዜ ይሄ አንዳንድ ጊዜ ከባህል ጋር ያጋጫል ብዙ ጊዜ እና ስለ ባህል ብላችሁ ይሄን አትተውም አንተው ይሺ በዚህ ዓለም ላይ ያለ ጦርነት እኮ ስለሆነ ነገር ብላችሁ ይሄን ጣሉ ነው የፈሪሳውያን ኢየሱስስ ስለዚህ ብላችሁ ያኛውን ጣሉ ነው ስለዚህ ብለ ይሄኛው መጣል ለረጅም ዘመን የኖረ ውሸት ወደ ገሃነም እየነዳችሁ ይሆን እውነት አንዲት ናታ መንገድ አንድ ነው እግዚአብሔር እንድናውቀው የሰጠን ወግ እግዚአብሔር እንድናውቀን የሰጠን ስርዓት እግዚአብሔር እንድናውቀው የሰጠን እውነት እኮ አንድ ነው እግዚአብሔር ፈጠረን በኃጢአታችን ከእግዚአብሔር ሸሸን እግዚአብሔር ሊታረቀን ከድንግል ተወልዶ መጣ ኃጢአታችንን ተሸክሞ በመስቀል ላይ ሞታለን ያ በመስቀል ላይ የተንጠለጠለውን ክርስቶስ ስናምን ይሄ ብቻ በእግዚአብሔር ፊት ጀስቲፋይድ የጸደቀን እንድንሆን ያደርገናል ሌላ የለም የለም በአስራአራተኛው መቶ ክፍለ ዘመን እንትን ሆን የለ አስራ ሰባተኛው የለ እሺ ላርጋቸው የለም መንግስት ሰማያት ኤክስፕረስ መንግስት ተሰማያት አማራጭ መንገዶች መሾር አለኪዎች የላት መንገዶች ሁሉ ሄደው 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 ሮማ አያደርሱ አንድ ነው መንገዱ ክርስቶስ ይህን በማለታችን ከብዙ ሰው ጋር ተጣልተና ክርስቶስ አንድ ብቻ ሌላ ጻጠገቡ ያሉት አንድ ብቻ አንተ የህው እግዚአብሔር ልጅነት በቃ ይህንን የሚደግፍ ባህል ሳገኝስ ያዘው ይህንን የማይደግፍ ሲሆን ጣለው ይህ ሁሉ ዘመን ኖሮ ጣለው እውነትን ታውቃላችሁ እውነትም አርነት ያወጣችኋል አርነት መውጣት ያደርግላችሁ ዛሬ ነጻነት ፍሪደም እውነትን ማወቅ ነጻ ያደርጋል የእግዚአብሔር ቃል ማወቅ የጋረዳችሁን በጣጥሳችሁ ወደ ኢየሱስ ነው ያደናችሁ ሁለተኛ ግን ወገኖቼ አይኖ በጣም ብዙ ሰዎች ማንን እያሰቡ እንደሰሙኝ እጠረጥራለሁ ማይ ኢቫንጀሊካል ፒፕ አጭር ዘመንናት እንጂ እንዳቅማችን እኛም ወግ እያዳበር ነው ቦክስ በከፍተኛ ሁኔታ የኢትዮጵያን ኢቫንጀሊካል ቶሎ ካልነቃን የምዕራባዊያን ቁልቁለት ውስጥ እየገበነው የምዕራባዊያን አብያተ ክርስቲያና ቁልቁለት ውስጥ የገቡት የእግዚአብሔርን ል ስልጣን ቁጭ ሲያደረጉት ነ መጽሐፍ ቅዱስ ማንበብ አቆመው ስለ መጽሐፍ ቅዱስ የተጻፉ መጽሐፍትን ማንበብ ሲያበዙ ኢዝም ማጣል ደግሞ የእኛ ወግ ካልቪኒዝም ነ አርሜኒያኒዝም ነ የለውበትም ደግ ደግ ወስዳሉ ይሄ የደገፈው ካልመሰለኝ የለውበትም የትኛው ካምፕ ነ የለውበትም ካምፔ ሄ ነው አይ ፕሪች ስ ዲክሌር አይ ሪጆይስን ስ እነ ኢዝን ባለቤቶች ተቸግረው ሲያጠኑ የረዷቸውን አንዳንድ ነገሮች አጠናና የሚጠቅመኝንወስዳለ ራሴን አሳንሸ ዛ ቦክስ ውስጥ ግን አልገባ ማት ቦክስ ፔንቴኮስታሊዝም ካሪስማቲክ ምናምኒዝም ካልቪኒዝም አርሜኒያኒዝም ልምከራችሁ ወዳጆች እናንተ ሰራዊት ነገር ስለሆናችሁ አታሳንሱ ራሳችሁ ምን መጽሐፍ ላንብ ብለው የሚጠይቁኝ ሰዎች አሉ ፍቅረኛ ደብዳቤ ጽፋልህ በኢሜል ስለ ፍቅረኛ ጓደኛዋ የሰጠችውን አስተያየት ተነበር ጋዜጣ ላይ እየወጣ ማይ ምናም ብላጽፋ እሱ ክሊር ሲል ስለ እንትና የሚል ሲመጣ ከእንትና ትጀምራል ማይ እግዚአብሔር እኮ ይህን ላክ ወዳጃችን በምድር ላይ ለምንኖር ወዳጆቹ ይህን ላክ የኮሜንተሪ ብዛት አሜሪካኖቹ አሉን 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 ንስ የገቡበትን ትብታ ሁሉ ተሸከምን ንስ የገቡበትን ሁሉ ተሸክመን አክርረን አሁን እዚያ ሁሉ እየመጣ ሁሉ እዚህ ያስተምራሉ አፍሪካ ማራገፍ እንዴ አንተ እንዴት ሆነን ነው ቢያንስ ቢያንስ ሐዋርያ አስራ ምዕራፍ ስምንት ላይ ወንጌል ይላከልን ህዝብኛ አይደል እንዴ እግዚአብሔር ሰቶን አክብሮ ምዕራፍ ስምንት በላ አለም ወንጌል ሳይሰማ አክብሮ ወደ አፍሪካ ይሄንን ልኮ እንዴት ነው እኛ ቀና ብለን ሌላ ትንታኔና መከራችንን እንበላ ወግ ምንጭ ነው በላስችል ወግ ከመጫናችሁ በፊት በዚህ ተጫኑ ከዛ ወግን ሁሉ በዚህ መዝኑ ካልቪኒዝምን በዚህ አርመንን በዚህ እንትናን በዚህ ፔንኮስታሊዝም በዚህ ካሪዝማቲክ ጊፍትስ በዚህ መጀመሪያ ሰው እንዲጭንባቸው አትፍቀዱ ወንድሞች ናቶች ሎድድ ሆኑ በዚህ መጀመሪያ ሎድድ ከዛ እንደ ዘመቻ ማውጣት አለብን ወይ ሀብት ብሪንግት ባክ ስብከት አንዳንድ ሰዎች የተሸከሙት ስብከት ነው እንትና ምን አለ የእንትና ትምህርት የእንትና ትምህርት ቀልተፍ ያለች እንደ ቁርሳችን ፋስት የሆነች አጭር ስብከት ያጠጡናል በሷ ብቻ እንኖራል ይሄ ተረስቶ ማለት ተዘግቶ ይህን ከፋች ህዝብ ያርጋችሁ ምድር ሆይ ምድር ሆይ ምድር ሆይ የእግዚአብሔርን ቃል ስሚ ይሄ ነው መልክታችን ምድር ሆይ ይሄ ነው እግዚአብሔር ይላከው ድብዳቤ ይሄ ነው እግዚአብሔር አለ ይሄ ነው እግዚአብሔር አለ ትብታ የትንቢት ትብታ ነቢያቱ የሚጭኑብን ነቢያት የሚባሉ እግዚአብሔርማ ብሎ ነበር እያልን ኛ ከፈሪሳውያን ብሰን የለም ወይ ከጻህፍት ብሰን የለም ወይ እግዚአብሔርማ ብሏል እሽ በቀደም ግን አንድ ጉባኤ ላይ ሲጸለይ እሽ ጌታ ይህን ቢልም እሽ ንብዩ የተናገረበት እሳት ብሰን አልኮ መፈታቲ መቼም ቢሆን አይሁድ ምልክትን ይለምናሉ የግሪክ ሰዎችም ጥበብን ይሻሉ እ ግን የተሰቅ ነው ሰብካል ኢየሱስ ክርስቶስ ስብከታችን ቃሉ መመሪያችን የሆነ ህዝብ እሄነው ተሀድሶ ወኒት ጌት ባክ ወደ ተሀድሶ ትብታቦቻችንን የሚያፈርስ የእግዚአብሔር ጉልበት የሚገለጥበት ዘመን ይሁን ከመውጣታችን በፊት እንድንጸልይ በጣም አስባለሁ እንዲሁ እንድናራግፍ እንድናራግፍ ዞር በል እንድንል ስለ ወጋችን ስለ ትብታብ ስለ ዶክትሪኖቻችን ስለ ዲኖሚናሽናል ዶክትሪኖቻችን ብለን የጣስ ነውን የእግዚአብሔር ቃል እንደገና ሪስቶርድ የሚሆንበት ቃሉን እንዲያስጠማችሁ እግዚአብሔር ልጸልይ ደብዳቤውን እንዲያስጠማችሁ ለእሱ እንድትኖሩ እንዲረዳችሁ እግዚአብሔር እግዚአብሔር አለ እያለን እንድንኖር እርግጠኛ የሆንበትን የእግዚአብሔር ቃል ተሸክመን እንድንኖር ከተሸከምናቸው ትብታቦች እግዚአብሔር አራግፎ እንዲያወጣን ይሄ ነው መልእክታችን ወደሚል ጥማት ውስጥ እንድንገባ እንጸልይ ከመውጣታችን በፊት ሲሪስ ለምድራችን ሲሪስ ለኢትዮጵያ ኢንሊካልስ ክሎስ ሮድ ላይ ነ ያለ ነው መስቀለኛ ነው መንገዳችን በእግዚአብሔር ቃል እሳት የተነሳን ሪቫይቫል የተወሰኑ ሰዎች ውስጥ ለመክተት የሚደረግ ሩጫ እሱን ወንድሞች ናቶች መግፈፍ መጠመቻል ይኖርብናል የመጽሐፉ ህዝብ ነው መሆን ያለብን ትንሽ በእግዚብር መንፈስ እንድንገሰግስ አዳዲስ እንግዶች ካላችሁ ለመጀመሪያ ጊዜ የመጣችሁ ኛ እየተዘጋጀን ወገኖቼ እኔ ሁላችንም እንድንጸልኝ ነው የእውነት ዛሬ ልቤ ሸክም ሁላችንም ምንድን ነው አይናችሁን ያሳወራችሁ እስቲ ራሳችሁን ፈትሹ ይህንህት ምንድን ነው ያሳወረሽ ወግ ያሳውራል ምን ወግ ነው ያሳወራል? እግዚአብሔር እንዳታይ ምን ወግ ነው ያሳወራችሁ እግዚአብሔር እንዳታዩ ምን ትብታብ ነው የጨምራችሁት በሕይወታችሁ ላይ ምን አሸንክታብ ነው የጫናችሁት አራግፍልኝ በሉ ወንድሞች ዚ ሲሪየስ ያሳውራል የከንፈር አምልኮ በሰው መደነቂያ ብቻ ያረገናል የከንፈር አምልኮ ልቡ ግን ከኔ ርቋል ያስብለናል ወግ ያሳውራል ትራዲሽን ያሳውራል አይኖችን ክፈት ብላችሁ ሁላችን እንድንጸልይ ስለሆነ ለአዳዲሶች ብቻ መስሏችሁ ዝም እንዳትሉ ብዬ ነው ወገኖቼ ለሁላችን ነው አዳዲስ እንግዶች ካላችሁ ለመጀመሪያ ጊዜ ነው የመጣሁት ነፃ መውጣት ፈልጋለሁ ካላችሁ ዛሬ እንጋብዛችኋለን ወደ ነፃ ውጭው ኢየሱስ ኦንላይንም ካላችሁ ተመልሽ የመታወር አልፈልግም የምትሉ ክርስቲያኖች አላችሁ ወገኖች ጌታ ኢየሱስን ስንቀበል ከበጣም ከብዙዎች ጋር የተጋጨ ነው በዚህ ነው ሀው ለረጅም ዘመን የኖረው ይሄስ አቢያጋጭም እንኳን የእግዚአብሔር ቃል አንሽርም የቃሉ ህዝብ እንሆናለን ቃሉን እንበላለን ቃሉን እንጠጣለን ቃሉን እንተነፍሳለን ቃሉ እናውጃለን እግዚአብሔርን ቃል በናፍቆት በናፍቆት እንጠጣለን አዳዲ ሰዎች ካላችሁ ስልክ ቁጥርም አይ ቲንክ ስክሪን ላይ እያደረጉላችሁ ነው በሱ ማግኘት ይችላል ምንም ነገር የሚይዘኝ ሰው መሆን አልፈልግም ትብታብ ምን የሚይዘኝ ሰው መሆን አልፈልግም ነፃ መውጣት ፈልጋለሁ ሳልያዝ መኖር እፈልጋለሁ ፈልጋለሁ የምንል ሰዎች እግዚአብሔር የተናገረን እንቆምና ቦታ ሁልጊዜ ሁሉ ግዜ በሚቃትት መዝሙር ሪስፖንድ እናረጋግና ንጸልይና

Si que rba saber le que de le cortó be. Mulaita kotata de. Le la hi watainu re. Mulaita kotata Lelahi Le la hi Mulai re. hi ሌላ ህይወት አይኑረን ጠልቄ መሄድ እፈልጋለው የእኔ እርካታ ያንተ ክብር ነው ላይላዩን መሄድ ይቅርብኝና istamivate behle wanar istamivate behle wanar man fas ke tu man fas ke tu lela ki batai Takota taten le la hi watai re molat takota taten le la hi watai re takota taten le la hi ፍእንኳ ቢቆረጥ ደግሞ ሊያቆጠቁት አዲስ ቅርንጫፍ ሊያበቀል ተስፋለ ለፍጥረት የመታደስን የእንደገና ተስፋ ሰጠኸው ለኔማ አንተነ ለኔ ነፍሴ ተስፋ የምትበት ለማቆጥቆጤ ተውሃሽታ ይክፉ ምሳር ቆርቱ ሊትልኝ እስከ ወዲኛው ከንት ሊለየኝ ስመታትንገዳግጪ ስደርሱ ወደታ ስዋት! ሲብስ ማካስትህ ሆኖብኛንዳል ሲሸተን የመገኘት ያንተመያዛ አቆማለው ራአግንበጭዱ ምረሴበዛ ሲሸተ የመገኘት ያአንተመያዛ

ሉያሉያሌ መጽሐፍ ቅዱስ አጠገባችሁ ካለ ወደ ላይ ከፍ አድርጋችሁ በድግ ማድረግ ትችላላችሁ ካጠገባችሁ ካለ ጥሩ ነው አንዳንድ ጊዜ ሲምቦሊክ ሲምቦሊክ ነገር ይረዳሉ ቃልህን ዝቅ ያየንበትን ዘመን ይቀርበለን ጌታ ሆይ ከሰማይ እየወረደውን እግዚአብሔር አለ የተባለውን ቅዱሳን በመንፈስ ቅዱስ ተነድቶ የጻፉትን ሁለት ጣፍ ካለው ሰይፊ ይልቅ እጅግ የተሳለውን የሚሰራውን አሉን ላከፈወሳቸው የተባለውን በነገስታት ፊት እሱን እናገራለሁ የተባለውን ጅግ ጣፈጠኝ ተብሎ የተጻፈለትን የትንቢት ቃል ጽኑ የትንቢት ቃል የተባለውን እጅግ የጸና የትንቢት ቃል የተባለውን ይህንን ስለ ስሜታችን ስለ ባህላችን ስለለመድ ነው ስለ ዶክትሪናችን ስለ ሰዎች ብለን ዝቅ ያደረግንበትን ዘመን ይቀርበል ጌታ ሆ ምድራችንን ይዘን በፊት እንቀርባለን እንዴት ብትወደነው በማለዳ ይላክልን እንዴት ያከበርከው ህዝብ ነን ቅዱስ ጳውሎስ ስለ አይሁድ ህዝብ በረከት በሮሜ ምዕራፍ ዘጠኝ ላይ ሲጽፍ ብልጫቸውን ሲጽፍ ወገኖች ብልጫቸውን ሲጽፍ የእግዚአብሔር ቃላት አደራ ተሰጥቷቸው ል የእግዚአብሔር ቃላት አደራ ተሰጣቸው ሬ ስ እንዴት መባረክ ነው በማለዳ ቃለ ሲደርሰን በቋንቋችን ጌታ በልዩ ልዩ ቋንቋዎች በሀገራችን ስናክፋፋ የኖርነውን አገልጋዮች መጋቢያን ሰባኪያን ምረት አድግልን ጌታ በጃችን ሰይፍ ይዘን ተረተረት ነውን በእጃችን የሚሰራውን ምድሪቷን የሚያሻግረውን ሕያው የሆነውን ቃልህን ይዘን የራሳችንን ሐሳብ ያወራነውን ቃልህን ዝቅ ያደረግነውን መንፈስ እንደሌለበት አድርገን ያቀረብነውን አትምረንም ወይ ጌታ ሆይ ምረት የለም ወይ ለእኛ መጽሐፍን ዘግተን ሌላ ጨዋታ ለተጫወት ነው መጽሐፍህን ዘግተን ሌላ ተረት ላወራ ነው ጆክ ላረግ ነው ቀልድ ለቀልድ በአደባባይ በቃል ላይ ለተሳለቅ ነው የመንፈስ ጠላት አርገን ላወራ ነው ምናልባት የብዙ ነገሮቻችን ያዝ ምክንያት ለሆን ነው በየመድረኩ እየቆመን የራሳችንን ተረት ላወራ ነው ምረት ይሁንልን ጌታ ቃል የሁሉ የበላይ ነው ሱፕሪም ሬቨሌሽን ነው ጌታ አካል ሰው ሆነህ የመጣኸው ቃል ደግሞ በመጽሐፍ እንዲህ የተጻፈው ቃል ጌታ ሆይ አብሶሌት ነው የሚሰራ ነው ከፍ አድርጎ መያዝ ይሆነልን ለወገኖቼ ነፃ መውጣት ይሆነላቸው ተብትበው ከያዙን ስርዓቶችና ወጎች ከቃል ጋራ ከሚጣረሱ ነፃ መውጣት ይሆነልን ከዛሬ ጀምሮ ጌታ እግዚአብሔር ባክሪስቶር አድርገን ቃልህን እንድናነበው ከፍቅረኛ እንደ ተጻፈ ደብዳቤ እንድናነበው እንደ ፍቅር ደብዳቤ እንድናየው እንደ ሸክም እንደ ትብታም እንደ ስርዓት ሳይሆን ጌታ እግዚአብሔር ወይ እንዳንተ ስርዓትና ወግ እንድናየው አስበልጠን እንድናየው ከወጎች ከስርዓቶች በላይ አስበልጠን እንድናየው በቃል ያለውን ኃይልና ፈውስ የሚለማመድ ህዝብ እንድታደረገን ቃልህን አንባቢ ቃልህን ተርጓሚ ቃልህን ሰባኪ ቃልህን ዘማሪ ህዝብ እንድታደረገን እንጸልያለን የተዘጉ ይከፈቱ ስርዓት እና ባዶ ወግ የዘጋቸው ስራ አይኖች በኢየሱስ የሚከፈቱ ለምድራችን የአይን መከፈት ይሁን ጌታ እግዚአብሔር ሆይ ለቃልህ የሚኖር ቃልህን የሚተነፍስ ቃልህን የሚያውጅ እንደ ቃልህ ለመኖር የሚተጋህዝ ህዝብ አርክ ክብር ለአንተ ይሁን ህዝብ ሲወጣ ከእያንዳንዳችን ጋር እንድትሆን ባርክ ለበረከት እንድታደረገን ዛሬም ህዝብህን እንባርካለን ጌታ ሆይ በገባንበት በወጣንበት ቦታ ሁሉ የክርስቶስ የእውቀትህ ማዕዛና ሽታ ሆንን እግዚአብሔር አምላካችን ሆይ አንተን አስከብረን የምናልፍ እግዚአብሔር አምላክ ሆይ በስተመጨረሻው የእግዚአብሔርን ሀሳብ ካገለገለ በኋላ ከሚባሉት መካከል እንድታደርገን እንጸልያለን ህዝብህን ባርኬታችን ሆይ በጌታ በኢየሱስ ክርስቶስ ስም አሜን